ከዚህ በኋላ ወደ እግዚአብሔር ቃል እንሄዳለን። ስለ ጌታ ቃል ክብር ስንል አንድ ጊዜ ብንነሳ ደስ ይለኛል። አይ ነው ብዙ ጊዜ ቆማችኋል፣ ግን አንዴ ግን ቆመን የጌታን ቃል ብናነብ በጣም ነው ደስ የሚለኝ። ለምን? የአምልኮ ጣሪያው ይሄ ነው፣ ክላይማክሱ ይሄ ነው። ዘመርን ደስ ይላል፣ እልላን ደስ ይላል፣ አጨበጨብን ደስ ይላል። ባት መቋጫው የመጨረሻ መደምደሚያው ጣሪያው ክላይማክሱ ዚስ ኢዝ ዋት ኢት ኢዝ መተን መተን የመጨረሻው መደምደሚያ ማተሚያ የመጨረሻ ማህተም የእግዚአብሔር ቃል። እግዚአብሔር ቃል የመሰለ ነገር የለም። እሺ፣ ስለዚህ ብዙ ሰባኪዎች አሉ አውቃለሁ፣ በጣም ጥሩ ሐሳብ ያላቸው አማርኛቸውን እንዴት ይታመጡ። በጣም ብዙ የሰባኪ ብዛት በጣም ብዙ ሰው። ግን የሚገርማችሁ ነገር ህዝብ በጥሩ የሰው ሐሳብ አይኖርም። ሳስቴና ያለ ጥሩ አማርኛ ተናጋሪ የሆነ ሰው ቢናገረው፣ አስር ጊዜ ቢናገረው ጥሩ አማርኛ ሰውን ሳስቴን ማድረግ አይችልም። The word has to be preached. የእግዚአብሔር ቃል መሰበክ አለበት። የእግዚአብሔር ቃል ነው ህዝብን ሳስቴን ማድረግ የሚችል፣ ሰዎችን ማቆም የሚችል፣ ማጽናት የሚችል፣ ሰውን መትከል የሚችል፣ ከብዙ መከራና ከብዙ ችግር ሊያወጣ የሚችል እግዚአብሔር ቃል ብቻ። ስለዚህ when it comes to the word ወደ እግዚአብሔር ቃል ስንመጣ really seriously ተቆናጠን ነው መቀመጥ ያለ። እንደኔ ካዥዋል አትቀመጡ። ካዥዋል የምትቀመጡ ከሆነ I would suggest ሌላ ግን እንደፈለጋችሁ፣ ግን በዚህ ጊዜ ካዥዋል ተቀምጣችሁ ለማየት አልፈልግም። I want you to be very serious. ለምን? የእግዚአብሔር ቃል እውነት ስለሆነ፣ አሜን፣ ጽድቅ ስለሆነ፣ ክቡር ስለሆነ። ማቴዎስ ወንጌል ምዕራፍ 5 እና አሁን ተስፋ አደርጋለሁ የ21ኛው ሴንቸሪ መነጽራችሁ እንደምታወርቁት ነው ተስፋ የማደርገው። በዛ አይን ማየት ከፈለጋችሁ ይሄማ አውቀዋለሁ ብላችሁ ካስባችሁ አይሮንቲንግ ምንም ነገር ረብ የሆነ ነገር አግኝታችሁ ለመሄድ የምንችሉ አይመስለኝም። ስለዚህ አይ ስትሮንግሊ ሰጀስት መነጽራችሁን አውልቁ። እንደምታውቁት አስዩም አታደርጉ። እኔ ብርቅ ነው ለኔ የእግዚአብሔር ቃል ብርቅ በየቀኑ እየገረመኝ እኔ አም ኖት ኢሞሽናል ኢሞሽናል ሰው አይደለሁም። መባ ታውቃለች በምንም ነገር እና የስሜት ሰው አይደለሁም። በስሜት የምገፋም ሰው አይደለሁም። በስሜት መወሰን ሰው አይደለሁም። በስሜት መሄድ ሰው አይደለሁም። አይ አም ኖት እንደ ሌሎች አገልጋዮች ኢሞሽናል ሆኛል አላደርገውም። አይ ዶንት ለእናንተ ደስ እንዲላችሁ ደግሞ አላደርገውም። እሺ፣ ግን የሚገርማቸው ነገር አንድ ነገር ላይ ሲደርስ ብቻ እንደ እብድ ነው የሚያ የእግዚአብሔር ቃል ሲበራልኝ፣ የጌታ ቃል መገለጽ ሲመጣ፣ ተረድቾ በማላቅ መንገድ እግዚአብሔር ሊናገረኝ ሲጀምር አይ ቢካም ሶ ኢሞሽናል እንደምን ነው መባታካለች። በየጠዋቱ ላለፉት 30 ዓመታት እንግዲህ በጋብቻችን ዘመን አብረን እናተናለን። ለሶስት ሰዓት ያህል በጌታ ቤት ነን ያለ ነው ኤቭሪ ሞርኒንግ። እና በጣም ነው የሚገርማት የጌታ ቃል ሲበራልኝ እንደ እንትን ነው የሚያደርገኝ። ለምን? ለጌታ ቃል ብርቅ የለማ ብርቅ። ስለዚህ መነጽራችሁን አውልቁ ማለት የድሮ መነጽራችሁ እንደምታውቁት አስዩ ማታረግ ይህ ቃል ሳነ። ህዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው እንዲህም አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴት ማሩ። ከእናንተ በፊት የነበሩት ነቢያትን እንዲህ አሳድዷቸዋልና። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ክብርና እግዚአብሔር ሆይ በቃለ ስልጣን እንድትናገረን በዚህ ሰዓት እግዚአብሔር ሆይ እንድታስተምረን እንድትመልሰን እንድትገስጸን
ጌታ አምላካችን ሆይ የልባችንን አይኖች እንድታበራ በዘመናችን እግዚአብሔር ሆይ ዘነው የምንሄደውን ቃል በዚህ ሰዓት ደግሞ እንዲገለጥ በኢየሱስ ስም እንጸልያለን። ጊዜያችን ባርክ በክርስቶስ ኢየሱስ ስም። ይሄ ማቴዎስ ወንጌል ምዕራፍ 5 ምዕራፍ 6 ምዕራፍ 7 የተራራው ስብከት በመባል ነው የሚታወቀው። ለመጀመሪያ ጊዜ የተራራው ስብከት ብሎ የሰየመው ለመጀመሪያ ጊዜ የተናገረው ሴንት ኦጎስቲን የሚባል በድሮ ዘመን ከነበሩት አባቶች መካከል ነው። ለመጀመሪያ ጊዜ እሱ ነው የተጠቀመበት Our Lord's Sermon on the Mount ብሎ የጌታ ስብከት የተራራው ስብከት ብሎ የሰየመው ለመጀመሪያ ጊዜ ኦጎስቲን ነው። እና ኦጎስቲን በጣም ብዙ የተናገራቸው ነገሮች አሉ፣ ብዙ ቁም ነገሮች አሉ። ኢንፋክት አንዱ ከተናገረው ጀስት ኢንጀክት ለማድረግ የግራመር ገሬን ለመናገር ያክል ቀደም ባልነው ሀሳብ እህታችን ባቀረበችው ነገር ሀሳብ አንጻር ምን አለ? ናውሌጅ ወረቨር ኢዝ ፋውንድ ኢት ኢዝ ጋድስ። እውቀት በማንም ሰው እጅ ይገኝ፣ በዓለማዊ እጅ ይገኝ፣ በሐኪም እጅ ይገኝ፣ በክርስቲያን እጅ ይገኝ፣ እውቀት የእግዚአብሔር ነው አለ። ሁሉም እውቀት ሐኪሞች ማን ሰጣቸው? ስለዚህ ይሄ ጥበብ እግዚአብሔር የሰጣቸው የጌታ ነው፣ ሀብቱ የጌታ ነው። ዓለማዊ ይሁን ከሃዲ ይሁን በማንም ሰው እጅ ይሁን፣ እውቀት ግን የጌታ ነው። ስለዚህ እሱን ማወቃችን በጣም ጥሩ ነው። እና ብዙ ነገሮች የተናገራቸው ነገሮች አሉ። አንዱ ከተናገራቸው ነገሮች የተራራው ስብከት ያለው እሱ ነው። በጣም ደስ የሚለው ምዕራፍ 5 ቁጥር 1 ላይ አንድ የተናገረው ነገር አለ። እሱ ኢላቦሬት ባደረገው ብዙ ጊዜ ወስድብናል፣ ግን እንዲሁ ጠቅሼው ባልፍ ጥሩ ነው። አፉንም ከፍቶ አስተማራቸው የሚለው ቃል የሚገርም ቃል ሪል። አፉንም ከፍቶ አስተማራቸው። ስለዚህ እነዚህ ሰዎች ማለት ደቀ መዛሙርቱ ቁጭ ብለው በጌታ ፊት የሚሰሙት ያለው ከአፉ ነው የሰሙት፣ ተጽፎ አይደለም ያነበቡት። እንዲህ ተብሏል አይደለም የተባሉት። አፉንም ከፍቶ ምን አደረጋቸው? አስተማራቸው የሚለው ቃል በጣም የሚገርም ቃል ነው። ብዙ ከመሄዳችን በፊት ለመግቢያ እንዲሆነን ሁለት ሀሳቦችን ላነሳ ፈልጋለሁኝ። አንደኛ ክርስቲያንና አህዛብን ከምፓራቲቭ በሆነ መልኩ ላቀርበው ፈልጋለሁኝ። ሁለቱን በተነጻጻሪ ብናያቸው በጣም ጥሩ ነው። የክርስቲያን ሀሳቡ፣ የክርስቲያን ባህሪ፣ የክርስቲያን አካሄድ እና የአህዛብ አካሄድ ሁለቱ የተለያዩ ናቸው። በሁለተኛ ደረጃ ደግሞ ክርስቲያንና የሃይማኖት ሰዎች ደግሞ የሃይማኖት አባቶች የሚባሉት ደግሞ ሬሊጂየሲቲ ሁለቱ ምን ያህል ልዩነት እንዳላቸው ትንሽ ባነጻጽራቸው ጥሩ ነው ብዬ አስባለሁ። ከአህዛብ ጋር መጀመሪያ ጀምር ሶስት ነገሮች ማንሳት ፈልጋለሁ እዚህ ላይ። አህዛብ እርስ በርሳቸው በሚገናኙበት ጊዜ ሰላምታቸው ለበጣ ነው፣ ንግግራቸው ለበጣ ነው፣ ግንኙነታቸው ለበጣ ነው። ዴይ ፕሪቴንድ ማስመሰል ነው የሚቀናቸው። የአህዛብ ነገር ይሄ ነው። የሚገርመው ነገር ግን ክርስቲያኖች ግን እርስ በርሳቸውም ይሁን ጠላቶቻቸውን እንኳን መውደድ ይጠበቅባቸዋል። ስለዚህ የተለየ ባህሪ ነው ያለ፣ ከአሕዛብ በጣም ይለያል። እኛ ግን ጠላቶቻችንም ይሁን ወዳጆቻችን የመውደድ ምን አለ? ትእዛዝ አለ። ሁለተኛው አሕዛብ ሲጸልዩ በምዕራፍ 6 ላይ ልታዩ ትችላላችሁ። በመናገራቸው ብዛት እንዲሰሙ ይመስላችኋልና ይለዋል። They have to articulate. ወደ እግዚአብሔር በሚቀርቡበት ጊዜ የሚጸልዩ ጸሎታቸው የአሕዛብ ጸሎት አማርኛቸው ማስተካከል አለባቸው፣ ትግርኛቸው ማስተካከል አለባቸው። whatever the language የሚጠቀሙበትን ቋንቋ አስተካክለው ካልሆነ በስተቀር አሳምረው ካልሆነ በስተቀር እግዚአብሔር የሚሰማ አይመስላቸውም። በመለፍለፍ ብዛት የሚሰሙ ይመስላቸዋል። በመናገራቸው ብዛት የሚሰሙ ይመስላቸዋል። በእነሱ አስተሳሰብ ይሄ እግዚአብሔር የሚሰማ እግዚአብሔር አይደለም። ምን ካላሉት? ብዙ ቃላት ካልተናገሩት በስተቀር፣ ብዙ ልመና ካላበዙለት በስተቀር፣ አማርኛቸውን አጣርተው ከባባድ በሆነ አማርኛ ካልተናገሩት በስተቀር የሚሰማ እግዚአብሔር አይመስላቸው። አርቲኩለት የሆነ በደንብ የጠራ ነገር ካላቀረቡለት በስተቀር የሚሰማ አይመስላቸው። ጣጽዋዘያ አዛም እንደዚህ ናቸው። ክርስቲያኖች ግን ስንጸልይ
humble thoughtfulness kenya yemitabek sowoch humble thoughtfulness bamaswa yetekemma betetna yetekemma bamaradat yetekemma tsalot mesalle indemigebal yegeta kalna Matthew Swangel Mara 6 ከ7 እስከ 13 ማየት ይችላልላችሁ ራሱ ይቻላል አለም ሶስተኛ አዛብ አምሮቹ እየያዘው ሊኖራቸው በሚፈልጉት ንብረትና ሀብት ላይ ስለዚህ እግዚአብሔር ለነሱ ለአዛብ ምንድነው ቢባል እግዚአብሔር ሞል ነው እጽሞ ሞሌዳችሁ የፈለጋችሁት ነገር መጣችሁ እንደምትገዙ ሽጥልኝ ለውጣችሁ ብላችሁ ተማክታችሁ ምናምን ብላችሁ እንደምን አርጋችሁ እንደምትሄዱ ወይም ማርካቶ ሰው ሄዶ ሊገዛ ሲፈልግ የፈለገው ነገር አፈፋርጎ እንደሚመጣ ኤግዛክት ለእግዚአብሔር መጠቀሚያ እግዚአብሔር መሸመቻ ይዘሞ ላዛ ለኛ ለክርስቲያኖች ግን እግዚአብሔር ቃል እንደሚናገር በመጀመሪያ እግዚአብሔር መንግስና ጽድቁንም ፈልጉ ይህ ሁሉ ይጨመርላችኋል እንደተባለ የኛ ፕራይም የሆነ ነገር እግዚአብሔር ታዲያ ምናገኘው ነገር አይደለም ምንድነው ቢባል የኛ ታኝ የሆነ ነገር ቆም ነገር ለኛ የጌታን ፊት ማየታችን ከምናገኘው ጥቅም ይልቅ ከእግዚአብሔር እጅ ይልቅ የእግዚአብሔር ፊት ፈላጊዎች ነው እንድንሆን ዲማንድ እናደርገው በክርስትናችን ስለዚህ ነው ወደ ሁለተኛው ነው ሁለተኛ ክርስቲያኖች እና የሃይማኖት አባቶች የተባሉት ፈሪሳውያን ጻፍትና ሰዱቃውያን አሉ ከነሱ ጋር ያለን ልዩነትም ደግሞ እንመርከት የመጀመሪያው ነገር ላነሳው የምፈልገው ነገር ይሄ ነው አሁን በቁም ነገር ስሙ በሁለት ጆሮች ስሙ በአንድ ጆሮ ማድመጥ ይቻላል በሌላ ጆሮ ደግሞ መስማት ይቻላል ማድመጥና መስማት የተለያዩ ናቸው ማድመጥ ምንም ዲማንድ አያደርግም ምንም ነገር መስማት ግን ማስተዋልን ዲማንድ ያደርጋል ማስተዋልን ስለዚህ በሁለት ጆሮአችሁ ስሙ ይችላችሁ ማድመጣችሁ ብቻ ሳይሆን ማስተዋላችሁም ጭምር ያስፈልጋል ለዚህ ነው ጌታ እውነት እውነት እላችኋለሁ ለእውነት ተደጋግነት አያስፈልገው እውነት መድገም አያስፈልገው እውነት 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 አይሸነፍ አይቀይጥ የሚገርመው ነገር ግን ጌታ ሁለት ጊዜ ደጋግሞ መናገሩ አስተውሉ ማለት ማድመጣችሁ ብቻ ሳይሆን መስማታችሁም ጭምር ስለዚህ በማስተዋል ለቀደሙት አለ ጌታ ምዕራፍ 5 ቁጥር 21 ላይ ለቀደሙት አትደለ እንደተባለ ሰምታችኋል የገደለም ደግሞ አይን ለአይን ጥርስ ለጥርስ እንደተባለ ሰምታችኋል ስለዚህ ደም ያፈሰሰው የገደለ ሰው ይገደል እንደተባለ ሰምታችኋል አለ ግን እላችኋለሁ በወንድሙ ላይ ጨርቃም ብሎ የተናገረ በወንድሙ ላይ ቁጣን ያመጣ በቁጣ በወንድሙ ላይ የተነሳ ሰው እሱ ነፍሰ ገዳይ ነው አለ ስለዚህ ከዚህ ምን ዲዳክት ማድረግ እንችላለን ከዚህ ምን ሐሳብ መጨመር እንችላለን ዋው እንደሚመስለን ለካ ብዙዎቻችን እንደሚመስለን ለካ ገጽታው አይደለም it's not the image that It's not the action. It is actually the intention of the person. ቀጥሎ ደግሞ ምን ይላል? አታመንዝር እንደተባለ ሰምታችኋል። ያመነዘረም ደግሞ በድንጋይ ተወግሮ ይሙት እንደተባለ ሰምታችኋል አለና እኔ እንደላችኋለሁ ወደ ሴት ያየ አይቶም ደግሞ የተመኛት ሰው እሱ ዝሙት ሰርቷል። Again, it's not the action that really matters, it's actually the intention that really matters. Now, ይህንን ጉባኤ ሳስብ, you know what? በዚህ ጉባኤ መካከል ሰው የገደለ ሰው አለ ብዬ ማሰብ አልችልም. ጌታም ያልከው. ለማሰብ አልችልም. ስለዚህ, ንጹሃን ናቸው. በዚህ አንጻር. ኢሜጃችሁ በጣም ጥሩ ነው መልካችሁ በጣም ጥሩ ነው ገጽታችሁ በጣም ጥሩ ነው በሰው ሲታይ አንድም ነገር ያደርጋችሁ አትመስሉ ንጹሃናችሁ ከትዳር ውጭ የማገጠ ሰው ከትዳር ውጭ ከሌላ ሴት ጋር የተኛ ሰው
እና በየመንገዱ ራሱን የዘረዘረ ሰው አለ ብዬ ማሰብ አልችልም። አይ ካንት እና እግዚአብሔርም ያልቅ እና ንጹሐን ናቸው። ግን አር ዩ ሲሪየስ? እና ንጹሐን ናቸው ሬሊ? አር ዩ ሲሪየስ? በወንድሙ ላይ የተቆጣ ሰው የለም? በወንድሙ ላይ ልቡ በጭካኔ ያሰበ ሰው የለም? በወንድሙ ላይ ጥላቻ፣ ክፋትን፣ አመፅን፣ በቀልን፣ የበቀል ስሜትም ያስተናገደ ሰው የለም? አሪ ሲሬስ እና እናንተ ንጹሐን ናችሁ አይደላችሁ? እና ንጹሐን ናችሁ ሬሊ? ከትዳራችሁ ውጭ አልማገጣችሁም? አይናችሁ አልከጀንም? የተመኛችሁት ምኞት የለም? ማንም ሰው ላያያችሁ ይችላል። መልካችሁ በጣም ጥሩ ነው። ገጽታችሁ በጣም ጥሩ ነው። እኛ ኢትዮጵያውያን ኤርትራውያን ስንባል ዊ አር ፎንድ ኦፍ ኢሜጅ። የኢሜጅ ነገር ነው ሽበት እንድናወጣ ያደረገን። የኢሜጅ ነገር ነው ጸጉራችን እንዲመን እንዲላጥ ያደረገው። የኢሜጅ ጉዳይ ነው ምን ያደረገን፣ ማግያት እንድናወጣ ያደረገን። ኢሜጃችን ኢሜጅን ለምን ያጠፋል? እንደዚህ አድርጋ ለምን ትናገራለች? እኔ ዘ ኮስን ኦፍ ኢሜጅ። የኢሜጅ ነገር እኛ በጣም ቦዘር የሚያደርገን ሰዎች በጣም እንዳውም ብዙ ነገራችን ስናየው፣ ለምሳሌ ነው ምናችሁ ቤታችሁ ጋበዛችሁ ይልበል እና አንድ የተቀደለ ሶፋ አለች ይልበል በቤታችሁ እና ከሌሎች ከፓስተሮች እና ከሽማግሌዎች ጋር ሆኜ ወደ ቤታችን እመጣለን ይልበል። ያችን ቀዳዳ የተቀደለችው ሶፋ ምን ታደርጓታለች? ሸፍኗታል። ቢኮዝ ኢትስ ኤ ኮስት ኦፍ ኢሜጅ። ኢትስ ኤ ኮስት ኦፍ ሰው ቤት ትሄዳላችሁ፣ እየበሉ ነው ያሉት። ድርግም አድርጋችሁ ርቧቸዋል። ከስራ ነው የመጣችሁት። በልቻል ጠግቢያ ነው ጨርሶ። ፕሪተንድ ማስመሰል ነው የሚቀና ይነቧት። እዚህ እንደሚያምርብን በእግዚአብሔር ቤት ሆነ እንደምንዘምረው ሁሉ ነገር ቢያምር እንዴት ጥሩ ነበር። ደስ ይላል፣ እልልታችን ደስ ይላል፣ አምልኳችን ደስ ይላል፣ በእግዚአብሔር ቤት ስንፈለጅ ደስ ይላል። But it is all about the image. መቼም የታወቀው ፈለሽፕ ላይ ሄደን ይኑራ ይኑራ ነው ቁም እንጂ ፈለሽፕ ላይ ሄደን ቡና ሻይ ሲጠጣ በዛን ጊዜ በጣም የምንወዳቸው ሰዎች ስናገኝ እጃችንን ዘርግተን ካቀፍናቸው በኋላ የምንጠላው ልባችን ደግሞ በየጊዜው የሚቆጣበትን ሰው ስናገኝ ደግሞ ለነገሩ ሰው እንዳይታዘበን በስነ ስርዓት ሰላም እንለዋለን። በጣም ናፍቀን ስንት ጊዜ ስጸልይ ሳስበን የሰረበትኩት ምናምን እንለዋለን። ከዛ በኋላ ዘወር ካለ በኋላ ግን ይህ ሰው በእግዚአብሔር ቤት ባይኖር ኖሮ እኮ ሰላም የተጠበቆ ኖር ነበር። ኢሜጅ ለእኛ በጣም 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 ቦዘር የሚያደርግ ሰዎች። የፈሪሳውያን ችግር የነበረው ይሄ ነው። አክቹዋሊ ፈሪሳውያን ሰዱቃውያን ሶስቱ ባህሪያቸው የተለያየ። የፈሪሳውያን ባህሪ ምንድን ነው የነበረው ካላችሁን፣ ሁለት ባህሪ ነበራቸው። ዋና ችግራቸው ሂፖክረሲ ነው፣ ግብዝነት ነው፣ ማስመሰል ነው፣ መለበጥ ነው፣ መሸፋፈን ነው። የኢሜጅ ጉዳይ ነው ቦዘር የሚያደርጋቸው። ፈሪሳውያን ምን ያስቸግራቸው ነበር ቢባል ሁለት ነገር ነው። አንድ የሰው አፕሩቫል ፈላጊ ናቸው። ሰው እንዲያጸድቃቸው የሚፈልጉ ናቸው። ልባቸው የሚናጠው ሰው አፕሩቭ እንዲያደርጋቸው ነው። ለምሳሌ ሰባት አይነት ፈሪሳውያን አሉ። እዛ ውስጥ ገባ አልፈልግም፣ አለማየም አይደለም። አንድ ፈሪሳዊ ለምሳሌ ምን ይባላል? ወልፋራሲ ይባላል። ወልፋራሲ ወይም የግድግዳ ፈሪሳዊ ይባላል። የግድግዳ ፈሪሳዊ ምንድን ነው? በሴት እንዳይፈተን አይቶም ደግሞ ኃጢአት እንዳያደርግ እንዳይበድል ምን ያደርጋል? መሬት መሬት እያየ ይሄድና መጨረሻ ላይ ሄዶ ከግድግዳው ጋር ምን ይሆናል? ይጋጫል እና ይደማል። እና ሰው ሁሉ ተሰብስቦ ምን ይለዋል? እንደዚህ አይነት ጻድቅ ታይቶ አይታወቅም በዘመናችን እንደዚህ አይነት አባቶች ተመልከቱ እስቲ። ስለ እግዚአብሔር ጽድቅ ሲል ራሱን መስዋዕት አድርጎ ለእኛ ደም ማፍሰሱ አይገርምም ወይ ብለው ሰዎችም they know they are pretending። ምክንያቱም የሆሊውድ መንፈስ ነው አነገ አክተርስ ለምሳሌ ለምንድን ነው የምንወደው? ፊልም ለምንድን ነው የምንወደው? ዋይ ዱ ዊ ላይክ ኢት? ቢካውዝ ሰዎች አክት የሚያደርጉት እነሱ እንዳልሆኑ እናውቃለን። ዊ ኖው ዛት ዴይ አር አክቲንግ አንድ የት አክተርስ እንወዳለን።
ድራማ የሚሰሩ ሰዎች እንወዳለን። ኢንፋክት ፈሪሳዊ ማለት ኦሪጂናሊ ምን ማለት ነው? አን አክተር ማለት ነው። ያልሆነውን ነገር አክት የሚያደርግ የማይኖርበትን ኖሮ አስመስሎ ዲስፕላይ ማድረግ የሚችል ሰው ማለት ነው። ሁለተኛ ፈሪሳዊ ደግሞ አለ። ምሳሌ ወይተ ልትል ፋራሲ የሚባል ፈሪሳዊ አለ። መልካም ነገር ሊያደርግላችሁ ሲፈልግ ሰው ሁሉ እስከሚመጣ ድረስ ተጠበቃለበት። እንዳውም በገበያ መሀል እዛ እንገናኝ ናቸው። ስለዚህ ሰው ሁሉ ከተሰበሰበ በኋላ ሰው ሁሉ እያየ የሚሰጣቸው ስጦታ ይሰጣቸው። ተመልከቱ፣ ይሄ ጻድቅ ይባላል። ጌታ ራሱ ተናግሯል አይደለም? አንዲት ሴት ሁለት ሳንቲም ብቻ የሰጠች ሴት ነበረች። ኑሯ ሁሉ ሰጠች አለ። እነሱ ግን ሰው ሁሉ እያያቸው ምን ያደርጉ ነበር? ኤግዛክትሊ ቢኮዝ ዘይ ዋንት ዘ አፕሮቫል ኦፍ ፒፕል። የሰው አፕሮቫል ፈላጊ ልባቸው የሚናጥባቸው ሰው እንዲያጸድቃቸው። ስለዚህ ቼንጅ ባህሪ መለወጥ አለበት ወንድሞች እና እህቶቼ፣ ባህሪያችን መለወጥ አለበት። የታቱ ቼንጅ የጸጋ ስጦታ አንድ ነገር ነው፣ ባህሪ ግን ሌላ ነገር ነው። የሰውን ማቾሪቲ ለበሉ የሰው ብስለቱ የጸጋ ስጦታውን አያሳይም። የጸጋ ስጦታ የጸጋ ስጦታ ነው። ማተርስ ከእግዚአብሔር በምህረት የተሰጠ ሰውየው አችብ ያላደረገው ከጌታ ከላይ ከሰማይ ካርያም በጸጋ ምክንያት የተሰጠ እንጂ ከሰውየው ጋር የተገናኘ አይደለም። የሰው ባህሪ ማቾሪቲ ለበሉ የሚያሳይ ባህሪ መኖጡ ሀስቸን እዚህ ቤተክርስቲያን አክት እንደምታደርጉት ቢሆን ጥሩ ነበር። በትዳራችሁ ውስጥ የምትኖሩት ነው። አይ ዊሽ ኢት ዋዝ። እዚህ እንደምታሳዩት አይነት ሰዎች ቆጥቆጥ፣ እዚህ እንደምታሳዩት አይነት ቅንነት ኮታንኮት፣ እዚህ እንደምታሳዩት ፍቅር፣ እዚህ እንደምታሳዩት ትህትና በቤታችሁ ብታሳዩት በጣም ጥሩ ነበር። አይ ዊሽ እውነተኞች ቁቶ ቤት በተለወጠ፣ ትዳር በተለወጠ፣ ኑሮ በተለወጠ፣ ህይወታችሁ በተገለበጠ፣ የወንጌል ስራ ባማረበት፣ ይህ ከተማ ተገልብጦ በመጣ አይቀናሽልም። እንዴት ፕሪተንድ። ሁለተኛው ፈሪሳዊ የሚያስቸግራቸው ነገር የሰው አፕሩቫል ፈላጊ ብቻ ሳይሆን የሚገርመው ነገር የራሳቸውም አፕሩቫል ፈላጊ ናቸው። መስተዋት ላይ ሄዶ ራሱን ያይና እና ጀርባውን ጠብ ጠብ ያደርግና ማን እንዳንተ፣ ማን እንዳንተ መንፈሳዊ፣ ማን እንዳንተ አባት፣ ማን እንዳንተ ታላቅ እግዚአብሔር ሰው፣ ማን እንዳንተ ሰባኪ ይለዋል። ራሱ ለራሱ ሐዋርያ ጳውሎስ እንዳውም ምን ይላል? ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ ሁለተኛ ቆሮንቶስ 10 12 ላይ ራሳቸውን ከራሳቸው ጋር ሲያመዛዝኑ፣ ራሳቸውን ከራሳቸው ጋር ሲያስተያዩ አያስተውሉም ይላል። ራሳቸውን ከራሳቸው ጋር ራሱን በራሱ አፕሮቭ ያደርገዋል። ራሱን በራሱ ያጸ ጸሐፍት ሌላ ችግር ነው የነበራቸው። ጸሐፍት they were the intellectuals እና የጸሐፍት ችግር ከፈሪሳውያን በጣም ይለያል። የፈሪሳውያን የጸሐፍት ችግር ምንድን ነው? የጸሐፍት ችግር intellectual pride የነበራቸው they know it all attitude ነበራቸው። እውነትም የተማሩ ሰዎች ናቸው። እውነትም አዋቂዎች ናቸው። መጽሐፍትን አጠንጥሮ የሚያውቁ ሰዎች ናቸው። ጌታን በየጊዜው አድሬስ ያደርጋቸዋል። ዋና ችግራቸው ግን ኢንተሌክቹዋል ፕራይድ። ወንድሞች እና እህቶቼ ትንሽ ተማሩ የምትሉ ሰዎች ይነዋት አይቀናሽም፣ ሄጀበታል። ቢያስፈልግ ሰው በሄደበት መንገድ ሁሉ ይጃል፣ ሊሄድ በሚገባኝ ነገር ሁሉ ይጃል። ጌታ መስሎኝ እስከ መጨረሻው ድረስ ይጃል። አይ ሀቭ ሲን ኢት ኢት ሃዝ ቱ ቢ አን ኢንተሌክቹዋል ሂውማኒቲ። ክርስትና ይሄ አይደለም። በኋላ የተነደፈ ነገር በላያችን ላይ የተነደፈው ነገር እኛ ዲፋይን አያደርገንም። ትምህርታችሁ ወይ ድግሪያችሁ ወይ ማስተርሳችሁ ወይም ፒኤችዲያችሁ ምናምን እናንተ ዲፋይን ካደረገ በጣም ቀላል ሰዎች ናቸው፣ ርካሽ ሰዎች ናቸው። ምንም ነገር ዲፋይን አያደርጋችሁ። ያ ዲፋይንድ ኢን ክራይስት ምን ይባላል? ጌታ ነው ዲፋይን የሚያደርገኝ። እኔ ማን ዲፋይን አያደርገኝም። ፓስተር የሚለው ስያሜ ዲፋይን አያደርገኝም። I'm not defined by it.
አገልግሎቴን ዲፋይን አድርገኝ አም ዲፋይንድ ባይ ክራይስት አን አም ራክቻለሁ ነው መስበሳ ይበቃል ነው ከዛ በላይ ሽልማት የለም ስለዚህ ሐሱብ አን ኢንተለክቹዋል ሂማሊቲ ለትንሽ ነገር ተጨመረሽና በላያችሁ ላይ ዩ ዶንት ሃቭ ቱ ቢ አሮጋንት ሰው ሁሉ አዋቂ አድርጋችሁ ራሳችሁን አትሹ አታመሳልኩት ዩ ዶንት ሃቭ ቱ በኋላ የተለጠፈ ነገር ነው እኔ እኮ ያው ይኸው ዶክተር ሳን ምስክራለች ይኸው ፓስተር በድሮ ዘመን የሃይስኩል ተማሪዎች የዩኒቨርሲቲ ተማሪዎች የዩኒቨርሲቲ ግራጁዌት በማገለገልበት ዘመን ወረቀት እንኳን አልነበረኝ በእግዚአብሔር ጸጋና በጌታ ቃል ስልጣን ነበረ ማገለገለው እግዚአብሔርም ደግሞ አገልግሎቱ በዚያ ዘመን አከበረ የጌታ ስራ ተሰራ አይነበር ሀለ ሪሰርች ጌት እና አሁን ተለደፈና እናምን Nothing. For me, it's practically nothing. There has to be an intellectual humility. Now I can't go to a certain point. I'm not in the... Gabi Achun, Bafin Chachun, I... Bittumar, Achun, Tantan. Don't be arrogant. So look at I don't talk to us, you want that. Our account is always with social. After all, is it really the IQ that defines a person? Or is it emotional intelligence that really matters? Is it the rational intelligence or is it the emotional intelligence? So define America. It is not the emotional intelligence. Kaso gara mirihan makar ichila. Kaso gara wahanna utat gono deet mehen ichila. Mirihan muslet hanno. Bahariyo mirihan itafata. Mirihan ikorapata. Yehai lalamo. So define America. It is not the emotional intelligence. Rational mind. በምንም ታምር ሰው እንዲፋይን አያደርገው የሰውን ማንነት አይገልጽ ውሸት ዘበት የሰዱቃውያን ስንፍና ሌላ የሰዱቃውያን ስንፍና የነሱ ኃጢአት ደግሞ የተለየ የሰዱቃውያን ስንፍና ምን ነበረ ቢባል የሰዱቃውያን ስንፍና ወዝ አክቹዋሊ ፖለቲክስ ፓወር ኤንድ ኦቶሪቲ ዋና ችግራቸው ምንድን ነው የነበረው የሚባል የስልጣንና የኃይል ጉዳይ እሱ ጥያቄ ቦዘር የሚያደርጋቸው ሰዎች መንፈሳውያን ሰዎች አልነበሩ እንደ ሐዋርያ ጳውሎስም ይለዋል ሰዱቃውያን ከፈሪሳውያን ይለያሉ ይልና ምክንያቱም ሰዱቃውያን በመንፈስ አያምኑም ነበረ ይላል የመንፈስ ቅዱስ ሥራ በተመለከተ በምንም ተአምር አያምኑም ሁለተኛ በመላእክት አያምኑም ይለዋል ሶስተኛ ደግሞ በትንሣኤ ሙታን አያምኑም ይለዋል አይ ኮር የሆኑ ነገሮች ናቸው እነዚህ እንደውም ጌታ ኢየሱስ ክርስቶስም አብዛኛው ጊዜ ከፈሪሳውያንና ከሰዱቃውያን ከፈሪሳውያንና ከጸሐፍት ጋር ተነጋገረ እንጂ ሰዱቃውያን ኢግኖር ዘም ለምን ቢባል ናራቸው የዞረው የፖለቲካ ጉዳይ ነው አብርሃም የነበራቸው ሰዎች ናቸው ከሮም ቀጥሎ እስራኤልን ህዝብ አንቀጥቅጦ የገዙ ሰዎች ናቸው ለእነሱ ቦዘር የሚያደርጋቸው ነገር ኢትስ አባውት ፖለቲክስ የሰዱቃውያን ችግር ምንድነው ቢባል ዘር የዘር ነገር መሰሳቸው ለሊዝና ቀን እረፍት የሚያሳጣቸው ነገር ካለ የዘራቸው ጉዳይ የሀገራቸው ጉዳይ ነው ፖለቲክስ ጉዳይ ነው እና እዚህ በእግዚአብሔር ቤት ተቀምጣችሁ ነዋት እዚህ ሆናችሁ ፖለቲካ ስትፈተፍቱ በጣም ነው የሚሰሳው በጣም በእውነት የተሰጠፍት ይገ ሄዱና ከፈለጋችሁ አሁ You go ahead and do it. May now you hope for us all. A bit, a bit, it's a bit. A bit. We are a Christian, a Christian. Exactly. A Christian. My Lord, my Lord. Exactly, my Lord. The political leader now at trials. But that's got a little time much when you only have to run out this car. Don't keep your spirit. የወንጌላችን የወንጌላችን ማይንድ ነው አሬ ባህላዊ ዲክቴተር አለ በዘመን አርገው ማለት ነበር የተወለድኩበት አካባቢ ዲክቴተር አርገኝ ማለት ቋንቋ ዲክቴተር አርገኝ ኢትዮጵያዊነት ይሄን ያክል ነፍጠኛ ሆኜ እንዳልደረደርበት ነበር ወንጌል ከዚህ በላይ ይሄ እኔ የምሰብከው ወንጌል ዲስ ኢዝ ኤ ሱፕራ ካልቸር ከባህሎች በላይ
ከኖራችሁ መኖራችሁ ካልቀረ እንደዚህ ወንጌል መኖር ይሄ ወንጌል ድንበር የለሽ ወንጌል ነው። ይሄ ወንጌል ቋንቋ የለሽ ወንጌል ነው። ይሄ ወንጌል ከባህል በላይ የሆነ ወንጌል ነው። ይሄ ወንጌል አገርን አካሎ ድንበር ይሄ ነው፣ ሌላው ሰው መቀበል አልችልም ማለት አይችልም። ከዚህ ወጥመድ ራሳችሁ ነው። ኢትዮጵያዊ ነው ኤርትራዊ ነው የሚባል ታሪክ ነው። ስለዚህ እንደ ሰዱቃውያን በዚህ ወጥመድ ውስጥ አችን አንድ ነገር ብዬ ልለፈው፣ ከዛ ወደ ባህርያቱ እንገባለን። ባህር ነው ነገር አንድ ነገር ልለው የምፈልገው ነገር በዘመናችሁ በተለይ አገልጋዮች ከሆናችሁ ሰው በተለይ በእግዚአብሔር ቤት ወዲህ እና ወዲያ የምትሉ ሰዎች አንድ ሜጀር የሆነ ነገር ልንገራችሁ። ሀብ አን ኦዲየንስ ኦፍ ዋን፣ የእናንተ ተመልካች፣ የእናንተ ታዛቢ፣ የእናንተ ገምጋሚ፣ የእናንተ አይኑን አፍጥጦ የሚያያችሁ አንድ የሰራዊት ጌታ እግዚአብሔር ብቻ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ the Trinity. How are the of one? የሰው አፕሩቫል ፈላጊ አትሆኑ። ሰው እንዲያጠቃችሁ እንዲያወቅሳችሁ በሰው አብ እንደማስቲካ ልትላመጡ አትፈልጉ። Don't do it. How are the of one? የሰራዊት ጌታ እግዚአብሔር ብቻው ጌታ ስሙ የተባረከ። ልባችንን እንደሚያውቅ እንደ ጌታ እንጂ እንደማንም ሰው የሰውን ክብር አንፈላልግም እንዳለው ሐዋርያ ጳውሎስ። we don't need an approval of people never. ወደ ባህርያት እንሂድ። ስለዚህ ባህርያት በምንመለከትበት ጊዜ ስምንት ባህርያት ናቸው። ግን ብዙ ከመሄድ በፊት ላሳስባችሁ የምፈልገው ነገር እነዚህ ስምንት ባህርያት ያላቸው ስምንት አይነት ሰዎች አይደሉም። አንድ ሰው ሆኖ ስምንት አይነት ባህሪያት ያሉት ሰው ሊሆን ይገባዋል የሚል ሐሳብ። ስለዚህ እሱን ከመጀመሪያው ልናውቅ ያስፈልጋል። ስምንት አይነት ሰዎች ሳይሆኑ ስምንት አይነት ባህሪ ያላቸው አንድ ቡድን የደቀ መዛሙርት ቡድን ናቸው የተባለላቸው። ሁለተኛ ብዙ ከመሄደ በፊት መናገር የምፈልገው ነገር እነዚህ ባህሪያት ስምንቱ እንደ አስርቱ ትእዛዛት በሁለት እንከፍላቸው እንችላለን። አስርቱ ትእዛዛት እንደምታውቁት የመጀመሪያዎቹ አምስቱ እግዚአብሔር አምላክን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ጉልበትህ ውደድ እንደተባለ ከእግዚአብሔር ጋር ያለን ግንኙነት የሚያሳዩ ናቸው። ሁለተኛው ትእዛዝ ደግሞ ምን የሚል ትእዛዝ አለ? ባልንጀራህን እንደ ራስህ ውደድ እንዳለ እርስ በርሳችን ያለን ግንኙነት የሚያሳዩ ናቸው። የመጨረሻዎቹ ከስድስት እስከ አስር ያሉ ደግሞ ምን የሚያሳዩ ናቸው? ከሰው ጋር ያለን ግንኙነት የሚያሳዩ ናቸው። ባልንጀራህን እንደማ እንደ ራስህ ውደድ። ባይ ኢምፕሊኬሽን በአማርኛ በአንድምታ ራስን ውደድ የምትልም አለችባት። እዛ እግዚአብሔር እንደተቀበለ አክሰፕት እንዳደረገ እግዚአብሔር እንደወደደ ራስህንም ደግሞ አክሰፕት። እና አንዳንድ ጊዜ መልካችን አንወደውም፣ ቁመናችን አንወደውም፣ ቀይ የሆነ ሰው ቅራቱን አይወደውም፣ ጥቁር የሆነ ሰው ለምን ጠቆርኩ ይላል። ይነው የማንወዳቸው በጣም ብዙ ነገሮች አሉ። አሁን ለምሳሌ ቁመናቸው፣ አሁን ይህ ፀጉሬ ለምን መለጠ ብያሁ ከመሬት ተነስቼ እንዳው በቃ እንትን ብል እንዳው ሽጤ ገትሬ እንዳው ልሟርከት ብሞክር እና ትርማ አመጣለሁ ማይመስል ነገር እለውጣለሁ ሽበቴን እንዳውም ሽበት ማ የለኝም እንጂ ሽበት አሁን ብንመኘውም አንዳንድ ብቻችን ያገኘው ጾረ ሊጎ እና ምን ለማለት ነው? ባልንጀራህን በራስህ ውደድ የሚለው ራስን ውደድ የምትላለች አክሰፕት ዩርስ እግዚአብሔር እንደተቀበለ ራስን ተቀበል። ዋረበር የዋር እግዚአብሔር እንደፈጠረ ደስ ይበለኝ። ቢኮዝ ዩ አር ዘ ኦንሊ ኢሜጅ ለጌታ እኮ ብርቅ ናችሁ እናንተ። አንተንም ይመስል አንቺንም ይመስል ከዚህ በፊትም አልተፈጠረም ከዚህ በኋላም አይፈጠርም። ዩ አር ዘ ኦንሊ ዲዛይን ይገርማል። አንተ ብቻ ነህ አንቺ ብቻ
ለጌታ አንተም ይመስል አንተም ይመስል ማለት ነው። ሰው ኢቨን ማቴዎስ እንኳን ቢሆን ማቴዎስ ወሽኛ ጋር ታም ወደሽ ነውና ተባበ የሚባሉ ተማይና ተተባበሉ ያ ነው ተማሪዎች ነው ብሎ ዘመን ነው ማገረክራሽ የነበረው አሁን እዚ አብሮን አሉ ሽሽ ወጣል ለልጆች ያላችሁ እና ማቴዎስ ነው ትሪምስ ነው ግን ይገርማል ቀስ ብሎ ለሚያያቸው ሰው ግን አይስ አንዱ ከሌላ አይስ ዛክት ስለዚህ ደስ ይበላችሁ ማለት ነው። ይሄን ካልኩ በኋላ እነዚህ ስምንቱም ባህሪያት በሁለት እንከፍላቸው እንችላለን። የመጀመሪያዎቹ ከእግዚአብሔር ጋር ያለን ግንኙነት የሚያሳዩ ናቸው። የሁለተኛዎቹ ደግሞ እርስ በርሳችን ያለን ግንኙነት የሚያሳዩ ናቸው። ልክ እንደ አሰቱ ትዛዛት ናቸው ለማለት ፈልጌ ነው ያመጣሁት። ወደ እንትኑ እንሂድ፣ ወደ ዋናዎቹ ሀሳቦች እንሂድ። የመጀመሪያው የሚናገረው ቁጥር 3 ያለው ሀሳብ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው። ብፁዓን ናቸው ማለት የተባረኩ ናቸው ማለት መንግስተ ሰማያት የእነርሱ ናትና ይለዋል። በመንፈስ ድሆች የሆኑ ብፁዓን ናቸው። ምንም እንኳን እግዚአብሔርን ስለምንም ነገር ዲማንድ ማድረግ ባንችልም፣ ራሳችንን ማዳንም ይሁን መርዳት ይሁን መምራትም ይሁን ስለማንችል በእርሱ ላይ ያለን ሀምብል ዲፐንደንሲ የምንገልጥበት አገላለጥ ይሄ ነው። በመንፈስ ድሆች የሆነ የሚለው በመንፈስ ድሃ መሆን ማለት እዚህ ሀምብል ዲፐንደንሲ ማለዳ ላይ ተነስቼ ከአልጋዬ ላይ ለመጀመሪያ ጊዜ እግሬ መሬት ላይ ሲረግጥ አቤቱ እግዚአብሔር ሆይ አቤቱ አንተ እንዴት መረጠኛ መሬት ላይ ኮል ረግጫልኩኝ። አይ ካን ዋክ አይ ካን ቲንክ አይ ካን ሲ ቀደም አልኩኝ ላይ ታምራት መልከት ነኝ አልኩኝ። ቀደም ታምሜ ስለነበር ጌታ አስከፋውሰ አቤት ክሳናት ጸለዩ ሐሙስ ሆስፒታል ገባ ወድለት ነኝ ተፈወስኩ። እስከራሚ ነገር ነው እስከራሚ ነገር ያ የማይዳግም ስራ ሰራ። እግዚአብሔር ስሙ ይባረክ። ግን ለኔ ተአምር ሰው አይደለም። ለኔ ተአምር ግን አይናችን ማየት መቻሉ፣ ለኔ ተአምር ግን ሀሳባችን አእምሯችን ማሰብ መቻሉ፣ እግሮቻችን መንቀሳቀሳቸው፣ እጃችን ለማንሳት መቻሉ፣ ስሜቶቻችን ዋሳቶቻችን መስራት መቻላቸው፣ ፋንክሽን ማድረጋቸው ደስለመራቀው የተአምርም ተአምር ነው እንጂ በተአምር የምንኖር ሰዎች ነን እያንዳንዳችን። ስለዚህ ምን እናስብ ይገባል? humble dependency አቤቱ እግዚአብሔር ወይ ይሄንን መንገድ አልፋለሁ ወደ ስራ ሲሄድ I know ብዙ ጊዜ ሄጀበታለሁ ግን I depend on you I trust you አንተ እንድትመራኝ ጌታ ሆይ በጥበቃ እንድትጠብቀኝ እንድትሰውረኝ ከአደጋ እንድትጠብቀኝ ፈልጋለሁ ጌታ ሆይ አውቃለሁ ይሄንን ካምፓኒ ስንሰማም ሰርቼበታለሁ ወጥቻለሁ ገብቻለሁ ግን እኔ አላውቅም አለቃዬን አላውቀውም ሰራተኞችም አላውቃቸውም እባክህ እግዚአብሔር ሆይ ምህረት ስጠኝ ዛሬ። ሀምብል ዲፐንደንሲ የማውቀው ፕሮፌሽናል ነው ረዥም ዓመት የሰራሁበት ነው እውቀቱ አለኝ ትሬንድ ሆኛለሁ እንዴት ጌታ ሆይ አይ ዲፐንድ ኦን ዩ የአዋቂዎች አዋቂ ሆንክ አንተ አምሮን ትባርክ የምችል አንተ ልትመራ የምችል አንተ በአንተ ላይ አይ ዲፐንድ አይ ትራስት ዩ ሀምብል ዲፐንደንሲ በመንፈስ ድሆች የሆኑ እነሱ ብፁዓን ናቸው የተባረኩ ናቸው እንደተባለ ጽና መባረክ በጌታ ላይ ታምኖ መውጣት መግባት በጌታ ላይ ተደግፎ መውጣት አልችልም እኔ ጌታ ሆይ አልችልም ይህንን ፑልፒት አውቀዋለሁ አይ ነው ኢት ፎር ዘ ላስት 41 ይርስ 41 አመት ምን ያህል ተንቀጥቅጬ እንደመጣሁ አታውቁም እኔ እናንተ አታውቁም አታውቁም አርባ አንድ አመት በሙሉ የቆምኩበትን ፖፔ አርባ አንድ አመት በሙሉ ባለማቋረጥ የሰበኩበት ስብከ ነቨር አይ ዶንት ዲፐንድ ኦን ኢት አይ ዶንት ዲፐንድ ኦን ዘ ኤክስፔሪንስ ኖ እግዚአብሔር አልችልም አይ ካንት አንተ አብረሄን ካልቆምኩ በስተቀር አይ ቶልድ ሂም እግዚአብሔር እባክህ እኔ አንተ በቆምክበት ስፍራ አቆመኝ ኢፍ ዩ ስፔክ አይ ዊል ስፔክ ዘም ካልክ ዘምራለሁ ከተናገርክ እናገራለሁ ከሰራህ እሰራለሁ ካደረግ
እያለ የቆምኩት ዛሬ I depend on him. I have such dependency. ምንም ሌላ ምርጫ የለኝም። አሜን አሜን። After all I'm not a messenger. I'm not a messenger. መልእክቱም ምን አይደለም መልእክተኛው ምን አይደለም። መልእክቱም መልእክተኛው የሆነ ጌታ። ሲቻ አሜን። መልእክት ለመሆን ይበቃ አይደለም። መልእክተኛም እንኳን አይደለም። I'm not a messenger. ሰዎች ስለሰማቸው ሲማገቱ ሳይገርም ይለኛል። ፓስተር አንሰና ሐዋርያ ደግሞ አሁን ተንጠራጠሩበት ብሎች ሲናገሩ ይገርምኛል። በጣም ነው የሚገርም። ነው ዋት የወንጌል አገልጋይ መባል አንሰና የወንጌል አገልጋይ ይህ ሽልማት ያለው ነገር አንሰና ሰዎች እንደዚህ ሲናገሩ አፋቸውን ሞልተው ሲማገቱ ይገርምኛል። ሀምብል ዲፐ የሰራችሁበት ጌታዬ ሆይ የሰራሁት ቤት ነው አውቃለሁ፣ የገዛሁት ቤት ነው፣ ወርጌጅ ከፍልበታል ባይ ነው ይነዋት። ይሄ ቤት ግን አይኖረኝም እያለ አይ ዲፐንድ ኦን ዳት ሀምብል ዲፐንደንሲ። በዚህ ቤት ልቤ አፎ እንድኖር የምታስለኝ አንተ ብቻ ነህ። ጸጋ ልሰጥ የምችል አንተ ብቻ ነህ። እኔና ትውልዴ በአንተ ቤት ሀሴት አድርገን በአንተ ቤት ልባችንና ነፍሳችን እያመሰስን መኖር የምታስችለን አንተ ብቻ ነው። አይ ትረስት ዩ አይ ዲፐንድ ኦን ዩ። ይሄ ቤት መታመኛ አይደለም ጌታ ሆይ። ይሄ መኪና እኔን ዲፋይን አያደርገኝም። ይሄ ቤት ዲፋይን አያደርገኝም ጌታ ሆይ። ዲፋይን የሚያደርገኝ አንተና የክርስቶስ አካል ነው። አይ ዲፐንድ ኦን ዩ አይ ትረስት ዩ አይ ዲፐንድ ኦን ዘ ቦዲ ኦፍ ክራይስት። ካለ ክርስቶስ አካል በስተቀር ሌላ መዋጫ የለኝም እኔ። I don't have any መታመኛ የሚባል ነገር የለኝም ጌታ ሆይ። የክርስቶስ አካል ያስፈልገኛል። I need something in me. I want some. ከክርስቶስ አካል ጋር ተዘግዝጌ መኖር ነው የምፈልገው። I trust you. I depend on you. That humble dependency. በመንፈስ ድሆች የሆኑ ብፁዓን ናቸው የተባረኩ ናቸው ካለ በኋላ እነሱ መንግስተ ሰማያት የእነርሱ ናት። እኔ ሰማሁ ጌታ አድሎኝ በተማርኩባቸው ትምህርት ቤቶች በዓለም ላይ አሉ የሚባሉ ምሁራን ናቸው ያስተማሩ። አይወስላኪ መጨረሻ ላይ የተማርኩበት ትምህርት ቤት ዩኒቨርሲቲ በዓለም ላይ ኢትስ ላርጀስት አሜዚንግ። እና አንዱ ከአስተማሪ ሰው መካከል አንዱ ፕሮፌሰር የነበረ ጎርደን ፊ ይባላል። ጎርደን ፊ He's one of the classic በዓለም ላይ አሉ ከሚባሉ ትልልቅ እግዚአብሔር ሰዎች መካከል አንዱ ነው። በዚህ በቴክሳስ ክሪቲሲዝም ኢዝ ኦቶሪቲ ናይቪ ካያችሁ እሱ ነው ዋና ኦቶሪቲ እሱ ነው። ናይቪ ተርጓሚዎች በሙሉ ከተረጎሙ በኋላ እሱ ቼክ ካላደረገ አፕሮን ካላደረገ አይሄድ። የሚገርም ሰው እና አንድ መጽሐፍ ላይ ምን ይላል? ጋድ ዶዝንት ሃቭ ቱ ዱ ኤኒቲንግ because he is God, but he does it anyway because he is gracious. እግዚአብሔር ምንም ነገር ማድረግ አይኖርበትም ምክንያቱም እግዚአብሔር ስለሆነ፣ ግን ደግሞ ያደርገዋል ምክንያቱም ጸጋ የተሞላበት አምላክ ስለሆነ። Don't take it for granted. እዚህ መቀመጣችሁ እንኳ ራሱ ጸጋ ምህረት ታምር ነው። መቀመጣችሁ ራሱ ከቦታ መቀመጣችሁ ራሱ በእግዚአብሔር ቤት መምጣት መቻላችሁ ራሱ ትራይ ማድረጋችሁ ራሱ ሰርታችሁ መውጣት መግባታችሁ ራሱ ልጆች መውለዳችሁ ራሱ የተመረቀው የእግዚአብሔር ጸጋ የእግዚአብሔር ምረት ዲፐንደንሲ። እግዚአብሔር ሆይ ፎሊ አም ሶ ግሬት ለምታደርግልኝ ነገር ጌታ ሆይ ፎር ግራንትድ አልወስደው። ኢቨን የቀረበልኝን ማዕድ እንኳን የቀረበላቸው ማዕድ መብራት ማይችሉ ሰዎች በጣም ኢሚል እያዩት መብራት ማይችሉ ሰዎች ጌታ ወይ እኔ እንኳን አፐታይቴን ከፍተ ጤንነቴን ጠብቀ ለመብላት መቻሌ እንኳን ስ ዩ ሌላ ሰው አይደለም። አንተ በእጅ ነው ታጎርሰኛለ። ከጸጋ የተነሳ ነው ከምረት የተነሳ ነው። ዳት ሀምብል ዲፐንደንሲ በጌታ ጸጋ አትኩራ። ወንድሞች ናቶቼ የኦው በጣም ብዙ ምስጋና ከአፋችን መውጣት አለበት እንጂ እኛ ባለዳዎች ነው። በጣም ብዙ ውለታ የተዋለብን ሰዎች ነው። ሀምብል ዲፐንደንሲ
የእግዚአብሔር መንግስት የተሰጠው ለድሆች እንጂ ለሀብታሞች አይደለም። የእግዚአብሔር መንግስት የተሰጠው ለትንንሽ ህፃናት ነው እንጂ በራሳቸው ኃይል ድልን ለሚቀዳጁ እና ለሚዘጋጁት ወታደሮች አይደለም። ኃይል ላላቸው ሰዎች አይደለም፣ ለደካሞች እና ሸክማቸው ለከበደባቸው ሰዎች እንጂ በኃይል እና በስልጣናቸው በእውቀታቸው ለሚመኩ ሰዎች አይደለም። የእግዚአብሔር ጸጋ የተሰጠው ዳትስ ዋት ዘ ሃምብል ዲፐንደንስ ካምስ። ሁለተኛው የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የሚያዝኑ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው። በጣም ነው የሚገርማቸው። የሰው ህይወት በእሳት እንደሚቀመም በመከራ ይቀመማል እንዳለ ጌታ፣ የሰው ህይወት በመከራ ብዛት ነው። መከራ ሐዘንን ያመጣል፣ ስብራትን ያመጣል፣ ጭንቀትን ያመጣል፣ ችግርን ያመጣል። በመከራ ስንጣደፍ ብዙ የማይገቡ ነገሮች አሉ። ይገባናል ማለት አይደለም። ከአእምሯችን በላይ የሆነ ነገር ሊያጋጥመን ይችላል። በብዙ መንገድ ውስጥ ልታልፉ ትችላላችሁ። በብዙ ሐዘን፣ በብዙ ስቃይ፣ በብዙ ስብራት ልታልፉ ትችላላችሁ። በብዙ ህመም ልታልፉ ትችላላችሁ። እኔ አላቅም። ኢቭን ለምሳሌ በጣም ትንሽ ነገር ብንወስድ ዲኖ በዓለም ላይ ያለው ሀብት ለምሳሌ በአሜሪካ ከወሰዳችሁ 90% of the economy is under the hands of 1% population። 90% ኢኮኖሚው በ1% ህዝብ ላይ እጅ ነው። ካላወቃችሁ በቅርብ ጊዜም ኦክስፋም አውጥቶ ነበር። ኦክስፋም ያወጣው ዳታ የሚገርም 50% የዓለም ኢኮኖሚ ለዩናይትድ ኔሽን ያቀረበው 50% የዓለም ኢኮኖሚ በ1% እጅ ነው ያለው። ስለዚህ ሰው ሁሉ ደፋ ቀና የሚለው ለ1% ነው። ይነዋት እንደ ላባችሁ ታገኛላችሁ አይደለም። ውሸት። ከኢትዮጵያ ይሻላል፣ ኦፍኮርስ ይሻላል። ከኤርትራ ይሻላል፣ ኦፍኮርስ ይሻላል። ግን ሪሊ የላባችን ያክል እናገኛለን አይደለም። እርከን የሆን ነው እኛ መጠቀሚያን የሆን መወጣጫ ነው የሆነው። ኦል ኢንጀስቲስ ስናይ ያስለቅሳል። የሚያዙ ብፁዓን ናቸው፣ መጽናናትን ያገኛል። እግዚአብሔር የሰውን እንባ አይቶ ዝም አይልም። የሰውን ሐዘን አይቶ ዝም አይልም። የሰውን ችግር አይቶ ዝም አይልም። የሰው ስቃይ አይቶ ዝም አይልም። እግዚአብሔር ይሰማል፣ ሰምቶም ይመልሳል። ኤንድ ሂ አክትስ። እግዚአብሔር ደግሞ ስራውን ይሰራል። ጌታ ስሙ የተባረከ ይሁን። ህዝቡን ከመከራ ያወጣል፣ ልጆችን ከመከራ ያወጣል፣ ከአዘን ከስብራት ያወጣል። የሚያጽናና አባት ነው ያለን እግዚአብሔር። አባት እግዚአብሔር አባት ነው። ባለፈው ጊዜ እንደገለጽኩት አፕሮች የምታደርጉት እግዚአብሔር ጨካኝ ሳዲስት የሆነ እግዚአብሔር ፊተ ጨምዳዳ ይ እንደ ሮም ነገስታት አይደለም። እግዚአብሔር ጨምዳዳ ፊት ያለው አይደለም። የእናንተ መከራ አይቶ የሚስቅ እግዚአብሔር አይደለም። ለኢንተርቴንመንት የሚጠቀምበት እግዚአብሔር አይደለም። የእናንተ መከራ ይገባዋል፣ የእናንተ ሀዘን ይገባዋል፣ የእናንተ ስብራት ይገባዋል። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። እናንተ ተባለ መጽናናትን ያገኛሉ። ክርስቲያን እንባ ስንፍና ምልክት አይደለም፣ የድካም ምልክት አይምሰራ። የሚያለቅስ ሰው ስታዩ ኢንፋክት እንደሱ ከረጀስ የሆነ ሰው የሚያለቅሱ ሰዎች እንባቸውን አውጥቶ የሚያፈሱ ሰዎች ሲጸልዩ የሚያለቅሱ ሰዎች አይ ካን ቴል ዩ ዴይ አር ከረጀስ። ለምን ቢባል ዴይ አር ሌቲንግ ኢት ጎ። አፍነው ነው ይዙት፣ አይፈለጉም። በተለይ ኢትዮጵያውያን ኤርትራውያን ወንዶች ነው ነፍጠኛ አጡ። ይህን ያክል እንደው አፍናቸው ትያዙ። ወንድ ወኝ እንዴት በሚስቴ ፊት እንዴት አለቅሳለሁ? ታፈነ ሞታ እንግዲህ ምን ይባላል? ኢትስ ኦኬ በሚስት ጀርባ ላይ ማልቀስ ኢትስ ኦኬ የሚያስለቅስ ነገር ሲመጣ የሚያሳዝን ነገር ሲመጣ
ያልቻለው ነገር በሚኖርበት ሰዓት ይደፋፍቶ ለፊት ቆ ምክንያቱም የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና እንደተባለ አይካላሽሪ እንባ ከሰዋይን ፈሶ እግዚአብሔር ያንን እንባ ሳያፈስ አይቀርም የሰውን እንባ ሳያፈስ አይቀርም እንጂ አይቀርም ዘመን ይመጣል ዘመን ይመጣል የመጽናናት ዘመን የመታደስ ዘመን ዘመን ይመጣል እግዚአብሔር ሰውን የሚያነሳበት ከመሬትና ከአፈር የሚያነሳበት የወደቀውን ልብ የሚያነሳበት ዘመን አለው ጌታ ጌታ ሰው ተባለ ዘመን መጣ አለ ነቢዩ ሲናገር የእግዚአብሔር ቃል ነቢዩ ሲናገር ምን አለ ዘመን መጣ ዘመን መጣ ኤግዛክትሊ ዘመን መጣ there is time ለጌታ የመጽናናትም ዘመን አለ የመከራ እንጀራ የበላነውን ያክል እንባችን የሚታበስበት የምንጽናናበት ልባችን የሚያርፍበት አጥንታችን የሚፈወስበት የተወላቀፈው እግራችን ጸጥና ቀጥ ብሎ መሄድ የሚችልበት ከአለት ላይ የምንቆምበት ዘመን ይመጣል ጌታችን የተባረከ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ጌታችን ኢየሱስ ክርስቶስም አልቅሷል ማርያም ስታለቅሳይቱ አልቅሷል ኢንፋክት ባይገርማችሁ ሳይረነካል አንድ ቀን ሲስቅ አታዩት ነበር በወንጌላት ላይ አገላብጣችሁ ሰላጠና ዝንቤ በድፍረት አልናገርም እኔ አብሴንት ነበር አንድ ቀን ሲያለቅስ አንድ ቀን ሲስቅ ታዩት ብዙ ጊዜ ግን አልቅሷል የማርያምን እንባ አይቶ አልቅሷል ስለ ኢየሩሳሌም በተደጋጋሚ አስቡ አልቅሷል ስለ ከተማይቱ ስለ ህዝቡ ስለ መሪዎቹ አልቅሷል ብዙ ጊዜ በተደጋጋሚ ጊዜያቶች ኢቨን በመስቀል ላይ በነበረበትም ጊዜ ከተናገራቸው ሰዎች ሰባት ነገሮች መካከል አንዱ ኤሎሄ ኤሎሄ ላማ አባት ሆይ ለምን ተውከኝ ብሎ የደም እንባ የሚመስል ከዓይኑ ይፈስ ነበር እንደተባለ እንደዚህ ሆነ ኤግዛክት ሶስተኛ የዋሆች ብፁዓን ናቸው ካለ በኋላ አብሮ ታግ ያደረገው ነገር ነው የሚገርመኝ ምድርን ይወርሳል ይላል ፈጽሞ የማይገርመኝ የማይመስል ነገር የዋህ ሰው የተጠቃ ሰው የተዋረደ ሰው ነው ሰው የተናቀ ነው እዚህ ጉባኤ ይባሉ የዋሆች ሆኑ ሰዎች እንደ ዲፋይን አላባሉ ዝም ብዬ አልነቀው ምክንያቱም ባህሪያችን ሊሆን ስለሚገባ ግን የሚገርማቸው ነገር የዋሆች ምድርን ይወርሳል ላይ የሚለው ነገር በፍጹም አይገባም አይሄድ አይመጥም ደፋሮች ቤት መልካም የናው እንዳውልበት ጽኖዎች ቤት መልካም ምድርን ወረስ የሚችሉ ሰዎች እንዳሁ ተካፍቶ መሄድ የሚችሉ ሰዎች ካልሆነ በስተቀር የዋህ ምድርን ይወርሳል ብሎ ማሰብ አይቻልም ግን አለ ጌታ አለ እና ፕሮቬድ የዋህነት ምንድን ነው? የዋህነት ወይም ትህትና የሚለው ነገር በእኛ በኢትዮጵያ እና በኤርትራ መካከል አይ ቲንክ ዌይ ሃቭ ዲስቶርትድ ኢት ባህላችን ራሱ በጣም ኩርኩር የሆነ ባህል ይቅርታ ኢትዮጵያዊ ነን በድፍረት ልናገር ይችላል ስማይ ካቸው በድፍረት ልናገር ይችላል ከባህላችን ይዘናቸው የመጣናቸው ማአት ጋጀቶች አሉ ጌታ ሊያስጥለን የሚገባ በእግዚአብሔር ቃል መጣል ያለብን ነገር አለ እንደ መሰለን ነው የምትረጉመው የጌታ ቃል የዋህ ማለት ለበጥባጣ ማለት አይደለም የዋህ ማለት ለስላሳ ሰው ማለት አይደለም የዋህ ማለት ጎጦ ሰላም የሚላችሁ ሰው አይደለም ተሽቆጥቁጦ ሰላም የሚላችሁ ሰው አይደለም የዋህ ማለት አውዴ ነው ተሽቆጥቁጦ ሰላም አቤት እንደ እከሌ እኮ የመሰለ የዋህ ሰው እንደው በጣም እኮ የዋህ ነው እከሌ ኮን የትውት ሰው ነው እኮ ይገርማችኋል እንዴት አይነት አገልጋይ መሰላችሁ ትላላችሁ ዴናው ይህም ሬሊ አሪሲሬስ ትዳሩ ውስጥ ገብታችሁ ታውቃላችሁ ለእናንተ ያን አይነት ገጽታ ካሳያችሁ በኋላ ቤት ውስጥ ሄዶ የሚኖረውን የነብር የመሰለ ኑሮ ታውቃላችሁ ወይ ዴና ወይ አታውቁም ስ ኦል ፕሪተንስ አስመሰል ስለዚህ አሁን ቱ ዲፋይን በእግዚአብሔር ቃል መሰረት ትህትና የሚለው የዋህነት የሚለው አሁን የእግዚአብሔር ቃል የሚተረጉመው ነው የምሰጣቸው ያለ የራሴ ሀሳብ አይ የግሪኩ ሀሳብ የሚለው ሁለት ሀሳቦች አሉ የመጀመሪያው ትርጉሙ የዋህ ወይም ትሁት የሚለውን ወይም ሚክነስ አንድ ሂሚሊቲ የሚሉት
ሁለቱ የአንድ ሳንቲም ገጽታ ናቸው እና ሁለት ትርጉሞች አሉ። ሁለት ትርጉም አለ። አንደኛው ትርጉም it is a quality of not being overly impressed by a sense of one's self importance. ግሪኩ ነው የሚተረጉመው። It is a quality of not being overly impressed by a sense of self one's self importance. የራስን አስፈላጊነት የራስን ክብር በተመለከተ አስፈላጊ ሰው እንደሆንኩኝ ለማሰብ የምችልበት ለሰከንድ እንኳን ለማሰብ አለመፈለግ ነው ትህትና ወይም የዋህነት ማለት ነው። ለሰከንድ እንኳን። ስለዚህ በዚህ ደረጃ ካየነው it is not actually an outer expression, it is an inner beauty. የውስጥ ውበት እንጂ በውጭ ብቻ የሚገለጥ ነገር አይደለም። ለበጣጣ ሰው መሆን አይደለም። ተሽቆጥቆ መሄድ አይደለም። ሰዎች እንደው በጣም አክብሮ በሁለት እጅ ሰላም ማለት አይደለም። That's not what humility is all about. Humility is not that. አይደለም ስናመልክ እንደው ወጥና ማምለክ ምናምን እሱ አይደለም። That's not what it is. It is actually an inner beauty. ልብህ ለጌታ ሳይሰጥ ቤትህ ቢሰጥ ምን አለ? ምን ዋጋ አለው? ፋይዳ የለውም ወንድሞች ናቶቼ። Really? በሰው ፊት ማስመሰልሽ በእግዚአብሔር ፊት ማስመሰል ምን ይባላል? ሪሊ ከሰዎች በጣም በጣም ወይነት። ሁለተኛው ደግሞ it is a willingness to waive one's right for the benefit of others. የራስን መብት መብቴ እንደሆነ ያወቅኩኝ እኔ ትክክል መሆንን እያወቅኩ ለሌላው ሰው ጥቅም የሚሰጥ ከሆነ የራሴን መብት እንኳን ሳይቀር መብቴን አሳልፈ ለሌላው ሰው መስጠት ነው ትህትና ማለት የዋህነት ማለት። ስለዚህ በዚህ ብትለኩ ስለ መብታችን ስንሟገት አይደለም ወይ ዘመናችን ያለፈው? ስለ መብታችን ስንሟገት አይደለም ወይ ሽበት ያወጣ ነው? ስለ መብታችን ስንሟገት አይደለም ወይ ማዲያት ያወጣ ነው? ስለመብታችን ስንሟገት አይደለም ወይ እንደዚህ ጉስቁልቁል ያለው ያለ እድሜያችን ይሸመገል ነው? ስለመብታችን ስንሟገት አይደለም ወይ ብዙ ነገር ከእጃችን ያመለጠው? it is not የኔ ዋህነት ግን it's a deliberate choice ኳን ብለ የሚመረጥ ምርጫ። የዋህነት ፓሲቭ መሆን አይደለም። የዋህነት ግደለሽ መሆን አይደለም። የዋህነት ዝም ብሎ ማኛማኝ መሆን አይደለም። this is not what it is. it is a deliberate choice. ለሌላ ሰው ጥቅም ሲባል መብትን እንኳን አሳልፎ መስጠት መቻል የዋህነት ማለት ትህትና ማለት። በጣም ደስ የሚለው ነገር ግን የዋሆች ብፁዓን ናቸው ምድርን ይወርሳሉና የሚለው ሐሳብ በጣም ያስገርመው ነገር። እንደሰው አስተሳሰብ የተቃራኒው ሊሆንባቸው ይገባ ነበር። ምክንያቱም በሰው የተረገጡ ሰዎች ናቸው። ትራምፕ ወይም ደግሞ እነዚህ ሰዎች ከነጭራሹ የተረሱ ሰዎች ናቸው፣ የተረገጡ ሰዎች ናቸው፣ የተላቁ ሰዎች ናቸው፣ የዋሆች የተገፉ ሰዎች ናቸው፣ ሰው ሁሉ የሚገባቸው ሰዎች ናቸው፣ ሞኛ ሞኝ የሚመስሉ ሰዎች ናቸው። እንዲ የት የጌታ ቃል ግን ምድርን ይወርሳል። አሜን። የዋህ የሆነ ሰው ሲያጣ አይቻላቅም። የዋህ የሆነ ሰው ሳይቃስቀርቶ አላቅም። የዋህ ሰው የሆነ ሰው የእግዚአብሔር በረከት በመንገዱ ሳያገኘው ቀርቶ አይቻላቅም። በዘመኔ የዋህ የሆነ ሰው ሲለምን አይቻላቅም። የዋህ የሆነ ሰው ትሁት የሆነ ሰው በምንም ታምር በእግዚአብሔር ቤት አንድ መልካም ነገር ቀርቶበት አይቻላቅም። በጣም ደስ ይላል። አራተኛው ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ካለ በኋላ ምን ይላል? ይጠግባሉና ይላል። ጽድቅን የሚራቡና የሚጠሙ እግዚአብሔር የተራቡትን በበጎ ነገር አጥግቧል አለች ማርያም አንድ ጊዜ ስትናገር።
ጽድቅ የሚለውን ነገር ሶስት አይነት ጽድቅ አለ። ስለዚህ እነሱን ዲፋይን ማድረግ አለብኝ። ሶስት አይነት የጽድቅ አይነት አለ። የመጀመሪያ ሌጋል ራይቸስነስ፣ ህጋዊ ጽድቅ ልንለው እንችላለን። ህጋዊ ጽድቅ ምንድን ነው? በእግዚአብሔር ፊት አፕራይት ሆነን እንድንቆም ያደረገን በጌታ ምሕረትና ጸጋ ምክንያት እግዚአብሔር ሲያየን ትክክል ሆነን ያገኘን ዕለት፣ ያች ዕለት የተባረከች ዕለት፣ የዳንባት ዕለት፣ ያ ምን ይባላል? ሌጋል ራይቸስነስ ይባላል። ህጋዊ ጽድቅ ሊፈረድብን ሲገባ እግዚአብሔር ግን አፕራይት አድርጎ አቆመን በእግዚአብሔር ጸጋ ምክንያት፣ በክርስቶስ ስራ ምክንያት፣ ጌታ ለእኛ በዋለው ምክንያት በእግዚአብሔር ቤት ትክክል ሆን፣ አፕራይት ሆን፣ እግዚአብሔርን ደግሞ አጸደቀ። ሁለተኛው ሞራል ራይቸስነስ፣ የሞራል ጽድቅ ልንለው እንችላለን። ይሄ በምንድን ነው የሚገለጠው? በባህሪ ነው የሚገለጠው። ባህሪ ከየት ነው የሚመጣው? አሁን ስሙኝ እና ከቻላችሁ ጻፋችሁ። ባህሪ መጀመሪያ የሚጀምረው በሀሳብ ነው የሚጀምረው። ሀሳባችሁን ኮንትሮል ልታደርጉት ካልቻላችሁ ያ ወደ ምን ይለወጣል? ወደ ሀቢት ይለወጣል፣ ወደ ልማድ ይለወጣል። ይቅርታ፣ አንድ በመሀል ላይ ላስገባ። ይሄ ሀሳባችሁ ኮንትሮል ታደርጉት ካልቻላችሁ በአፋችሁ መውጣት ይጀምራል። ክፉ የሆነ ቃል ከአፋችሁ ይወጣል። ከአፋችሁ አንጦ ቃላት ይወጣሉ። በሰው ላይ ጸጋን የሚገፍ ጸጋን የሚጨምር ሳይሆን የሚያጎለብት ሳይሆን የሚያቀጭጭ ቃል ከአፋችሁ መውጣት ይጀምራል። ደን ቃላችሁ ኮንትሮል ታደርጉት ካልቻላችሁ ወደ ሀቢት ይለወጣል። ሀቢታችሁ ኮንትሮል ታደርጉት ካልቻላችሁ ያን ጊዜ ባህሪ ሆኖ ይጋጋል። እግዚአብሔር ካልሰበረው በስተቀር ማንም ሰው ሊሰብረው የማይችል ሆነ። አይ ቲንክ ከብዙዎቻችሁ ምናልባት የሚመጡን ሰዎች አሉ። ዶክተር ፍሳ ከብዙዎቻችሁ አይ ቲንክ በእድሜ ይበልጣችሁ እና ልንገራችሁ፣ መለወጥ ከፈለጋችሁ ዱ ኢት ቢፎር 50 ይርስ ኤጅ፣ ከሃምሳ ዓመት በታች ባላችሁበት ዘመን ተለወጡ። አለበለዚያ ግን ከዛ በኋላ ተጋግሮ ነው የሚቀር። እነ ከሌ ናቸው እነ ከሌ ምክንያት ነው የተቆጣሁት፣ እነ ከሌ እኮ ናቸው ባህሪ እንዲህ እንደዚህ ያደረጉት፣ እነ ከሌ ናቸው እንጂ እንደዚህ የሚያስቸግሩኝ አሉ ምናምን ማለት ትጀምራላችሁ። በሌላ ሰው ነው የምትረድፉት፣ ወይ ሚስታችሁ፣ ወይ ባላችሁ፣ ወይ ልጆቻችሁ፣ ወይ ጎረቤታችሁ፣ ወይ ጓደኛችሁ። ዋረበር ለመለወጥ ከፈለጋችሁ ዱ ኢት ቢፎር 50 ይርስ፣ ከሃምሳ ዓመት በኋላ ኦልሞስት ኢምፖስብል ነው። እኔ ልንገራችሁ አይቻልም አለ። ብዙ መሪዎች ናቸው በዘመናቸው ከሃምሳ ዓመት በኋላ የተለወጡ ሰዎች በጣም ጥቂት ሰዎች ናቸው። በእግዚአብሔር ቃል ደስ ይላል፣ ተስፋ አለ። ዳንኤል ለምሳሌ ዳንኤል ምዕራፍ 7 የመጀመሪያውን ራእዩን ሲያይ ነቢዩ ዳንኤል ማለት ነው በእግዚአብሔር ቃል እና ምዕራፍ 7 ላይ በሚያይበት ጊዜ 68 ዓመት ሽማግሌ ነበር ለመጀመሪያ ጊዜ ሲያይ። ምዕራፍ 12 መጽሐፉን ዝጋው አትመውም ሲባል የዘጠና ዓመት ሽማግሌ ነው። ስለዚህ the more the age, the more the vision, the more the grace. ዳንኤል የተለወጠ ያማረበት የደመቀ የሚገርመው ነገር እሱ እና ተስፋ አለ። አንዳንድ ነጥሮ ሰማባን በሰው ህይወት ውስጥ ልቡ ቅን ከሆነ ለበቀንነት በጌታ ቤት ከቀረበ ለመለወጥ አለ። ለብዙዎቻችን ይገራል። ከሃምሳ ዓመት በፊት አርጉት ወጣቶች ያለ በእግዚአብሔር ፊት መደፋት ይቻላል ይሻላል። ጾምና ጸሎት ወስዶ በእግዚአብሔር ፊት እሪ ማለት ይሻላል። ሶስተኛ ሶሻል ራይቸስነስ፣ የህብረተሰብ ጽድቅ ልንለው እንችላለን። ይሄ በህብረተሰቡ መካከል ስለሚደረገው ኢንጀስቲስ በእግዚአብሔር ፊት ማንባት፣ መጸለይ፣ መማለድ፣ በሀገር ደረጃ የምናያቸው ትርምሶች፣ የሞራል ውድቀቶች፣ እነዚህ ሁሉ አይተን ዝም ለማለት አለመቻ እና በእግዚአብሔር ፊት በድፍረት በእግዚአብሔር ፊት መጸለይ በጣም አስፈላጊ ነው። በጣም ደስ የሚለው ነገር ግን እርካታ የሚመጣው ጽድቅን ከመራብና ከመጠማት ሪሊ ውስጣችሁ ይረካ ትፈልጋላችሁ። ካልጋሪ በመምጣታችሁ እርካታ ልታገኛችሁ። አይ ኖ ካልጋሪ ኢዝ ቨሪ ጉድ ሲቲ፣ በጣም ወደው ከተማ ነው። ለምንድን ነው? ደንቨርን ስለሚመስለኝ። ደንቨርና ካልጋሪ ትዊን ሲቲስ ናቸው። በጣም ነው የሚመሳሰሉት።
ብዙ ለነበረች ሮኪ ማውንቴን አላችሁ ሮኪ ማውንቴን አለ ከተማችሁ ለጥ ያለ ነው ከተማችን ለጥ ያለ ነው ብዙ የሚመሳሰልበት ነገር አለ እዚህ በመምጣት ግን እርካታ አታገኙ አይከራሽ ካናዳ በመምጣታችሁ እርካታ አታገኙ እርካታ የሚገኘው ጥቅም የሚራቡና የሚጠሙ እነሱም ይሆናሉ ይጠግባሉና እንደተባለ ሳትስፋክሽን የሚመጣው የእግዚአብሔርን ጽድቅ በመፈለግ ነው ወንድሞችና እህቶች ጽድቁን ፈልጉ ተጠሙትም እንደ ውሃ እንደ እንጀራ ይራባችሁ የእግዚአብሔር ጽድቅ ፈላጊ ሆኖ የእግዚአብሔር ክብር ፈላጊ ሆኖ የእግዚአብሔር ፊት ፈላጊ ሆኖ ባለፈው ጠቅሼው ይሆናል የእግዚአብሔር እጅ ፈላጊ በጣም ብዙ ነው ዓለማዊ አቁማችሁ ካል የሆነ ሰው አቁማችሁ እንድጸልል ልፈልጋለሁ እና ምን ትፈልጋለህ ብትሉት አጀንዳው መተዋል የእግዚአብሔር እጅ ፈላጊ ብዙ ሰው ነው እንጂ የእግዚአብሔር እጅ የማይፈልግ ማን አለ ታምራት የማይፈልግ ሰው ማን አለ የእግዚአብሔር ፕሮቪዥን የማይፈልግ ሰው ማን አለ አንድ የሆነ ነገር እንዲደረግለት የማይፈልግ ሰው ማን አለ ሁላችንም እኛ አብዛኛዎቻችን የእግዚአብሔር እጅ ፈላጊዎች ነን ጸሎታችን ስሙት እደስ ታሽ ሬሊ እዩትማ በግላችሁ የምትጸልዩት ጸሎት ሪከርድ አድርጋችሁ ስሙት It has nothing to do with the kingdom. ከእግዚአብሔር መንግስት ጋር የተገናኘ ነው። ለዚህ ነው የማንረካ። ምንም ነገር ቢሰጣችሁ ትረካላችሁ። እግዚአብሔር በሰጣችሁ ትንሽ ነገር አረካችሁ። እግዚአብሔር አፓርትመንት ስጠኝ አላችሁ ሰጣችሁ። መኪና ስጠኝ አላችሁ ሰጣችሁ። ሰው ስጠኝ አላችሁ ሰጣችሁ። በዚህ ካረካችሁ ቤት ቢሰጣችሁ ትረካላችሁ። ማርኬት ቢሰጣችሁ ትረካላችሁ። አትረኩ ለሰው ምን ያህል ይበቃል ቢባል ምን ያህል ይበቃል? አይበቃም። የሰውን ልብ የሚያሳርፍ ነፍስን የሚያበረታ ጉልበት የሚሆን የእግዚአብሔር ጽድቅ ብቻ ልብን የሚይዝ ሙላት የሚሆን ኮምፕሊትነስ እንድንሰማ የሚያደርግ የእግዚአብሔር ጽድቅ ብቻ ነው። ጽድቅን የሚራሙና የሚጠሙ እነሱ ብፁዓን ናቸው የተባረኩ ናቸው ካለ በኋላ ይጠግባሉና አለ ጌታ። አምስተኛ የሚምሩ ብፁዓን ናቸው። የሚምሩ ብፁዓን ናቸው ይማራሉና አለ ይገርምከ ምህረት። ምህረት ምንድነው? ምህረት is compassion. compassion ምንድነው? ርህራሄ ምንድነው? compassion የሚባል ድርጅት አለ ወቃል። ርህራሄ ማለት ለምሳሌ ምራጭ ስጄ አይናችሁ ይያይ ምራጭ ስጄ ቆዳይ እንደዚህ በበጣ እንድና መስላችሁ ሰከተታችሁ ዝግነን ነው ማለት ዋይ ለምንድነው በቆዳይና በስጋይ መካከል ገባችሁ ልክ እናንተ እንደሆናችሁ ቆጥራችሁ አሳችሁ ምህረት ወይ ምህረት ማለት compassion how compassion homeless መንገድ ላይ ወርቆ ስታዩ ልባችሁ ይናት ዶችን ስታዩ ካምፓሽን ሀብ ካምፓሽን ረፊጆች ሲንከራተቱ ከለታት አንድ ቀን እናንተ ረፊጆች ነበራችሁ ሀብ ካምፓሽን የሚናት ልብ ይኖራችሁ ቴሌቪዥን አፍጥጣችሁ ማየት አሁንም አዳር ሆነ አምሯችሁ ይነዛት ልጆች ለምሳሌ ቴሌቪዥን ያዩ ካደጉ በአምስት ዓመት ያህል የነበራቸው የእውቀት ጉልበት በአምስት ዓመት ያህል በ5% ይሉታል። አምስት ዓመት ሳይሆን በ5% ያህል ወደ ታች ይዘግታል። ደደብ የሆኑ ይሄዳል። ቴሌቪዥን እያደገ ያየ ሰው ወይም ደግሞ ስክሪን ያየ ሰው ኮምፒውተር ላይ አብቅቶ የሚውል ሰው ኖርማሊ አእምሮ ደደብ የሆነ ነው የሚመጣ። አእምሯችን ደደብ ሆነ ቴሌቪዥን ላይ ያለን ዊዶንት ሃቭ ዘ ኮምፓሽን ዜና ስናይ አይሰቀጥጠንም። የጃብ መንግስት አጀንዳ ግን አልወስደውም። ዊ ዶንት ጊቭ ኢት ኬር። ሃቭ ካምፓሽን። ከረታት አንድ ቀን አንድ እንጀራ መብላት ያልነበራችሁ ጊዜ አለ። የሪመምበር በባዶ ኪስ ነው የመጣችሁት ወደዚህ ሀገር። የሪመምበር $50 እንኳን በእጃችሁ አልነበራችሁም። የሪመምበር ከረታት አንድ ቀን ምንድነው የሚባለው እንደ ቁራ የመሳሰሉ ሰዎች በዚህ ምድር ላይ ንፉቃን የሆኑ ሰዎች እንኳን እንዲመግቧቸው አደረገ። ለተወሰነ ጊዜ እንጀራ ስላበሏችሁ አንድ ብር ስለሰጧችሁ እንኳን አመሰግናችሁ ደስ ያላችሁ ቀን ነበር። ዳቴ ዶንት ፎርጌት ኢት። ከለታት አንድ ቀን እናንተ ችግር ውስጥ ነበራችሁ።
መከራ ውስጥ ነበራችሁ፣ ስደት ላይ ነበራችሁ። ሪማምበር ዛት ስለ ኤርትራውያን ጉዳይ ስትሰሙ አብዛኛዎቻችን አይዶንት ቲንክ ዊ ሃቭ አንደርስቱድ ማግኒቲዩዱ አልገባል። በዛ ሀገር ላይ በዛ ህዝብ ላይ በህዝባችን ላይ የመጣው ችግር ይህን ያክል ብዙዎቻችን የገደለ ነው። አይዶንት ቲንክ ዩ ነው። በቀደም ዕለት አንስሳ እና አንድ ወንድም የመጀመሪያ ቀን የመጣሁበት ቀን ቤተክርስቲያን ሽማግሌዎች ፈቅደውለት እንዲያስተናግደኝ ያደረገው እሳ እየበላን እያሉ ናቸው እና ወጣት ጊዜያ እና በኋላ እኔ ሳይቸግረኝ ሳላስተውል ለምን አትማር በትምህርት ብትቀጥል ጥሩ ነው፣ ይሄ እድሜ ለትምህርት ብትጠቀም ጥሩ ነው አሉ። አይ ጥሩ ነበረ ፋታ አጥቼ ነው አለ። አይ እኔ አሁንም ችለት ሳይቸግረኝ አይ እሱማ መቼም የሀገር ፋታ አይሰጥም እውነት ነው ኖርዝ አሜሪካ አባካኝ ነው አሉት። አይ አይደለም እኔ አለ ከመጣሁበት አምስት ዓመቱ ነው አምስት ዓመቱ መሆኑ የሚገርመው ነገር የራሱ የሆነ ስራ ፈጥሯል። ሰራተኞችን ሰርቶ ያስተምራል። የሚገርመው ነገር ቀጥሮ ያስተምራል። አሜዚንግ። በአምስት ዓመት ግን ገንዘቤ በሙሉ በምን ላይ ነው የማውለው አለ። የባለቤቴ ወንድም ወጣ፣ እሱን ከሱዳን ከምናምን ስናወጣ፣ ከዚያ በኋላ የእኔ ወንድም ደግሞ ወጣ ከሌላ ሀገር ስናወጣ፣ ወላጆቼ በእኔ ምክንያት ታሰሩ፣ እነሱን ከእስር ቤት ለማስወጣት ገንዘብ ስንለቅ፣ ከዚያም በላይ ደግሞ እንደገና ሌሎች ወንድሞች እናቶቻችን ወጥተዋል ኦልሬዲ ለነሱ ስንልክ፣ ምንም አይነት ፋታ የለኝም አለ። አይ ዶንት ሃቭ ኢቨን ዘ ማኒ ልማር ብል እንኳን አቁም ጉዳይ። እዚያ አጠገባችን ናቸው። ሴት ላይ ያደረጉ ይመስላችኋል? በጣም ሎት ኦፍ በርደንስ ዛት ዩ ዶንት ኢቨን ኖው። ምን ያህል ሸክም እንደተሸከሙ አታውቁም። በምን ያህል ሰቆቃ እንደሚያልፉ ያሉት አታውቁም። አይ ነው የቻ ሀገር እንደምትፈወስ አይኖ አንድ ቀን እግዚአብሔር እንደሚያስባት አይኖ በሚያስገርም ሁኔታ እስረኞቹ የታሰሩት ወንድሞቻችን እንደሚወጡ ከታሰሩት መካከል ዲኖ ለምሳሌ አታውቁም። ዩ ዶንት ኢቨን ሃቭ ዘ ኮምፓሽን። ዶክተር ፍጹም የሚባል የተከበረው ወንድም አለ። ፕሮባብሊ ዶክተር ሳቦ ነበር ይመስለኛል። አይ ቲንክ ዩ አር ዘ ሴም ማች እስር ቤት እያለ ነች እያለ እናቱ ሞቱ። እስር ቤት እያለ ባለቤቱ ሞተች። ወደ ቤት አይደ ሲወጣ አሁን ምንድን ነው የሚጠብቀው? ያለ ሀዘን ነው የሚጠብቀው። አልሰማም ሰው አለ ኪሊንግ ሚ እና ገብቶናል። ሬሊ ስለ ኤርትራ ጉዳይ ስንጸልይ እንዲያው ካዣ ላይ የሆነ ጸሎት ከመጸለይ አልፈን እየተንሰቀሰቅን ጸልየን እናቃለን አናቅም። አንድ ቀን እኮ ወጋገን ያመጣል ወንድሞች እናቶች፣ አንድ ቀን እኮ ታሪክ ይገለበጣል። ዘመን ይመጣል እኮ እነሱን የሚያስብበት ዘመን አለ። እኛ እንታሰብን አይከናሽር ይሆን ብረገድ have compassion casual at home television na mitaywachu nagobish casual at home don't for heaven's sake oy television achu zugut kan khone degmo enna na ikeba yemimuru tswan nacho yimaralu na ndale geta sedesanya libbenu tsohoch tswan nacho እግዚአብሔርን ያዩታልና ልበ ንጹሖች። ዋው! የልብ ንጽህና ኢትስ ፕራይም። የባህሪዎች ሁሉ ዋና ቁንጮ ምንድነው ቢባል የልብ ንጽህና ነው። ኢትስ ማቹሪቲ ኦፍ ዘ ሃርት። የልብ ድንግልና ነው ዋናው ነገሩ። እናም የእግዚአብሔር ቃል ይላል በምሳሌ ውስጥ ልብህን ጠብቅ የህይወት መውጫ ከዛ ነው እና ይለዋል። ነገር ሁሉ ከዛ ነው የሚመረጨው፣ ከዛ ነው የሚመረጨው። ልብ ከቆሸሸ ካደፈ እና ደግሞ ልብ ጠማማ ከሆነ ክፋት ከለመደ ተንኮል ከለመደ አመፅ ከለመደ ምን ቀረላችሁ? ምን ቀረላችሁ? ይቻልሜ ምን ቀረ? አለቀ። የልብ ንጽህናውን መጠበቅ የማይችል ሰው አላስተዋይ ሰው ብቻ። ብዙዎቻችን ተንኮል ለመድን በእግዚአብሔር ቤት ያደግነን አንዳንዶቻችን
እና በድሮ ዘመን ጌታን አመልከዋለሁ በዚህ ዘመን ነው ጌታን የተቀበልኩት እንላለን። እናገር የነበረ አገልጋዮች እንላለን። ማናገሩ ነገር የለም። እንዴት አሁን ፈርሷል? ድንግልናችን ፈርሷል። ንጽህናው የለውም። ቆሽሸዋል። ውስጣችን አድፏል። ስለ ሰው ያለን አመለካከት ብልሹ የሆነ ነገር ነው። ሰውን በቅንነት ማሰብና ማየት አልቻለም። ሰውን በቅንነት ሰላም ማለት አልቻለም። ቅንነቱ የለም። ጠፋ። ተሳከረ ልባችን እና የተሳካ መሳከሩን በብዛት የተነሳ ውሉ እንኳን የት እንዳለ አናቅ። የት ተጀምሮ የት እንደሚፈታም አናቅ። የልብ ንጽህና የዳዊትና የሳውል የንጉሥ ሳውልና የንጉሥ ዳዊት ልዩነታቸው እዚህ ላይ ነው ያለው። የልባቸው ጉዳይ ሳውል ወደ ንግስና ከመምጣቱ በፊት ከመቀባቱ በፊት እግዚአብሔር ለንግስና ከመለየቱ በፊት በዚያች ወቅት ምን ይፈልግ ነበረ ቢባል የሳውል ልብ ያጥመነመነው ልቡን የያዘው ፕሮኪፓይድ የሆነው ነፍሱን እንደዚህ ጠፍሮ የያዘው ነገር ምንድን ነበረ ቢባል የአህዮች ምንድን ነው። ይገርማል። እንዳውም ሳሙኤል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስትፈልጋቸው የነበሩት ጠፍተው የነበሩት አህዮች ተገኝተዋልና ልብ አጣልባቸው ይላል የሰራዊት ጌታ እግዚአብሔር ብሎ ትንቢት ማምጣት ነበር። ያን ያክል ልቡ ተጥመነመነ። በምን? በአህዮች። ዳዊት ግን ይላል ሳይቀባ የዘመረው መዝሙር 27 ላይ ተመልከቱ። ሳይቀባ የዘመረው መዝሙር ነው የሚለው። ሳይቀባ የዘመረው መዝሙር ቁጥር 4 ላይ እግዚአብሔርን አንዲት ነገር ለመንኩት እርሷንም ይሻለው በሕይወቴ ዘመን ሆኖ በእግዚአብሔር ቤት እኖር ዘንድ መቅደሱንም አይቼ እስከማይ ድረስ አንዲት ነገር ለመንኩት ጀስት ዚስ ዋን ቲንግ። ብዙ የእግዚአብሔር ሰዎች ይገርማቸዋል። የእግዚአብሔር ሰዎች አብዛኛዎቹ አንድ አጀንዳ ሰዎች ናቸው። ዳዊት አሁን እንዳለው ጌታም ደግሞ ለማርታ እንዳላት ማርታ ማርታ በብዙ ነገር ጨንቀሽ ስታውቂ ማለሽ፣ የሚያስፈልገው ግን ጥቂት የሚለው ነገር አማርኛው ከየት እንዳመጡ አላውቅም። ስለዚህ አለው የሚያስፈልገው ግን አንድ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 11 12 13 ላይ በዚያ ቦታ ላይ ምን ይላል? ነገር ግን ይህንን አንድ ነገር አድርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። የትናንቱ ድሌን፣ የትናንቱ ክብሬን፣ የትናንቱ ያገኘሁት ራዕይ፣ የትናንቱ የለመደ የነበረኝ ልምምድ ሁሉ ነገር እየረሳሁ ትናንት የነበረኝ ስንፍና ወድቀቴም ሀዘኔም ችግሬም እሱን እየረሳሁ በፊት ያለውን ለመያዝ ይዘረጋሉ። I press on. That's one thing I want. ይህንን አንድ ነገር አረጋሉ። ብዙ የእግዚአብሔር ሰዎች የብዙ አጀንዳ ሰዎች one thing. ዳዊትም ይህንን አንድ ነገር ቁጥር 8 ላይ ያለው ነገር ነው ከሁሉ ስትራይክ የሚያደርገኝ መዝሙር 27:8 ላይ አቤቱ አንተ ፊቴን ሹት ባልክ ጊዜ ለሁ ፊትህን እሻለሁ ልቤም አንተ አለ። ሌላ መዝሙር ላይ ደግሞ እዛው መዝሙር ዳዊት ላይ አቤቱ የአፌ ቃልና የልቤ ሀሳብ በፊት ያማረ ዋና ወተት አርግልኝ ጌታ ሆይ። አይ ዶንት ዋንት ውስጤ የሌለውን ነገር በአፌ ልናገረው አልፈልግም። አፌ ላይ ያለውን ነገር ደግሞ ልቤ ውስጥ የሌለው ልቤ አፉ የማያደርገውን ነገር መናገር አልፈልግምና እባክህን አስማማልኝ ጠጥሞኛል። አንተ ፊትህን እሽት ባልክ ጊዜ ነው ፊትህን እሻለሁ ይህንንም እና ልቤም ምን አለ አንተ ና። ጅማሬያቸው እንደዚህ ነው አሉ ሳይቀሙ፣ ፍጻሜያቸው ደግሞ ልክ ብዙ አለቀ። ሳውል ከንግስና ንቄሃለሁ ብሎ ከንግስናው ያባረረው ከዛሬ ጀምሮ ላይም አልፈልግም ያለው ሳሙኤልም እንኳን የገሰጠው አልጸልይለት ጸሎትን አልሰማም ያለው በምን ምክንያት ነው የሚባል በአህዮች ነገር የሰቡ እንስሶችን ለራሱ ሰበሰበ። ይ ሶ ግሪዲ እና ይህንን አየ እግዚአብሔር ልቅ ያለዋል። በጀመረባት ነው የደመደመ። ዳዊትም የሐዋርያት ሥራ 13:36 ላይ ዳዊትም በራ
ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀራፋ። ይገርማል። የማን ሐሳብ? እግዚአብሔርን ሐሳብ ካገለገለ በኋላ አይነው ባህያ ፍለጋ ነው የወጣችሁት። ስራ ፍለጋ፣ ገንዘብ ፍለጋ፣ ቤት መስራት ፍለጋ። We are consumers. ከኛ በእኛ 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 ጉዳይ ከመቼ ሳ ግንቼ ከመቼ ምናምን ከመቼ ሳ ቤት ገዝቼ ከመቼ መኪና ገዝቼ ከመኪና እንደዚህ አድርጌ አሁን ደግሞ አሁን የሚታሰበው ደግሞ ከመቼው እንደ ሀገር ቤት ደግሞ ቀርብሼ ለጦታ የምትሆን ቤት ከመቼ ጎጆ ሰች አያ ፍለጋ ነው የመጣችሁት። አያ ፍለጋ ነው የመጣችሁት። አፍንጫችሁ ይወጣል። ዩ ዊል ጌት ኤቭሪቲንግ ዩ ዋንት። የተመኛችሁትን ነገር በሙሉ ታገኛላችሁ። The problem is ልባችሁ ግን ባዶ። ስለዚህ ወንድሞች እናቶቼ የልብ ንጽህና በጣም ወሳኝ ነው። ትሬ ማተርስ። በእግዚአብሔር ቤት አገልግሎት ላለ አገልግሎትም በእግዚአብሔር ቤት ለመኖርም ለመውጣትም ለመግባትም ጌታን ደስ የሚያሰኝ ህይወት ኖሮ ለማለፍም የልብ ንጽህና ትሬ ማተርስ። ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና እንደተባለ። አንድ ነገር ልጨምርና የተንግዝላግ ነበር ጠራ ምንም አይደለም። መጨረሱ አይደለም። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላል። የሚያስተራርቁ ብፁዓን እርቅ የመጨረሻ ከባድ ነገር። ሰዎችን ማስታረቅ በጣም ከባድ። ባለትዳሮችን ብዙ ያስታረቁበት ዘመን አለ። በብዙ ሺህ የሚቆጠሩ ሰዎች ትዳራቸውን ሰርተዋል። የፈረሰ ቤት ተሰርተዋል። የሚገርም ታሪክ ተፈጥረዋል። አብያተ ክርስቲያናትን ብዙ ያስታረቁበት ጊዜ አለ። እግዚአብሔርም ደግሞ ረድቶኝ በብዙ ምሕረት ብዙ አብያተ ክርስቲያናት ታርቋል። ግን በዚያ ፕሮሰስ ውስጥ መሄድ ግን ቀላል አይደለም። በአፍሪካ ደረጃ ሩዋንዳ በነበረው ግድያ ይህ ሁሉ ህዝብ 1 ሚሊዮን የሚያክል ህዝብ ባለቀ ጊዜ በአፍሪካ ለበን ኮሚቴ ተቋቁሞ የኮሚቴው ቼር እንዳደርግ የእርቅ ኮሚቴ ማለት ነው ያንን ቼር እንዳደርግ ተጠይቀ። ሁለት ቱሲዎች ሁለት ደግሞ ሁቱ ተሰጥተውኝ 5 ሰዎች ሆነ የእርቁ ፕሮሰስ አካሄድን። እነዚህ 4 ሰዎችን እንኳን ለማስታረቅ የወሰደብኝ ጊዜ 3 ወር ወሰደብኝ። እነዚህን ለማስታረቅ ተውት፣ የአገር ደረጃ ተውት፣ ሌላውን ሰው ለማስታረቅ ሁለቱ እንኳን ለማስታረቅ እነዚህ ሁለት እነዚህ ሁለት 4 ሰዎች ለማስታረቅ 3 ወር ወሰደብኝ። ምን ያህል ፔንፉል እንደሆነ ማመን የሚያቅት ቱ ጀስት ሀብ ቱ ዱ ኢት። ስለዚህ እኔ ብዙ ነገር መናገር ይችል ነበር፣ ግን ላሳጥረው በገርዊዝ ከራሳችሁ የጠጋራ የተረቃችሁ ሰዎች ሆኑ። ራሳችሁ በራሳችሁ አትካሰሱ። ውስጣችሁ አይንጫጫ፣ ጸጥ በሉ፣ ረጭ። ራሳችሁን አትክሰሱት፣ አትወንጁት፣ ፍርድ ቤት አትውሰዱት፣ አትሟገቱ ከራሳችሁ ጋር። ዶንት ክሬት አን አርጊመንት። ማጉረምረም አይረዳም። አጉረምራሚ ሰው መሆን አይረዳም። ጸጋን ይገፋል። የእግዚአብሔር ጸጋ ይገፋል። በሕይወታችን እግዚአብሔር ይሠራ የነበረውን ነገር እንዲያቆም ያደርገዋል፣ ያገደዋል። አቆምራሚያቸውን ስቶፕ ኢት፣ አቆሙ። ብዙ ነገር እንኳን ለማለት እንደው ተመችተን የምናገለግል አይደለም። አንዳንዶቻችን ያት ነው እንደው ደልቶን እንደዚህ አምሮብን እንደምታይ ምናደ በጣም ብዙ ዋጋ ክፍለን ነው ሰው ሊሄድበት የሚፈልግበት መንገድ ሁሉ ተጥመን እኛ መሄድ አቅቶኝ አይደለም። ብዙዎቹ ባለጸጋ እንደሆኑ መሆን አቅቶኝ አይደለም። አይ ካን ዱ ኢት። አይ ኖው ሃው። ሪሶርሱን አውቃለሁ። የት ቦታ እንዳለ ምን እንደሚደረግ አውቃለሁ። ህዝብን ማንግሬት ማድረግ አቅቶኝ አይደለም። አይ ኖው ባት ለወንጌል ሲባል ግን ለወንጌል ሲባል ግን ጥርሶቼ ምላሴን በጥርሶቼ መካከል ለከሱ እንደተባለ እንደዚህ ነው። ማጉረምረም ቢያስፈልግ ብዙ ነገር ነበር። የአገልጋዮች ሁሉ ፕሮባብሊ የመጨረሻ ዝቃሽ ካስፈለገ በኑሮ አንጻር ከወሰናችሁት ወያዘ ምን ማለት ምን ማለት በእምነት እንደው በቃ እንደ ምንድን ነው የሚባለው
ተከላውሳ በመጥረው ኑሮ መኖር ሰዎች that's what we are ታን ይሄ ታገን የሚያርካ ጌታ you see that's a point የው ገገነ ማሳፈር ወንጌል i know ይሄ ዛሬ መንግስት ግን የተባረከ መንግስት ነው አታቁ don't do it ለማን ናችሁ ሁለተኛ ስለዚህ ከራሳችሁ ጋር ታ ሁለተኛው ነገር ግን የተጣላችሁ ሰው አይደለም በዚህ ከተማ ካለ ፍቅር በስተቀር ሌላ እዳ አይኖርባችሁ don't በቃ ምዕራፉን ዘጉ ቻፕተር አርሱ ቤት ክሎዝድ ባል በሚስት ላይ ሚስትም በባል ላይ ወላጅ በልጆች ላይ የተደረገው አመት በሙሉ አለቀ ምዕራፉን ዘጉት ክሎዝድ ቻፕተር ዘመናችሁን እያልኩ ዘመን ዘመናችሁ አትኖሩ ሽምግልናችሁ በእንትን አይለቅ በሐዘን አይለቅ don't do it have the freedom of the spirit ልባችሁ ነፃ ይሁን በማንም ሰው ላይ ኢቨን በመንግስታትም ላይ በእኛ ላይ ክፋት ባደረጉት ባለስልጣናትም ላይ ጭምር ሬሌንሳም ሃዝ ዘ ፍሪደም ኦፍ ዘ ስፒሪት ልባችሁ ነፃ ይሁን በማንም ሰው ላይ እዳ አይኖርባችሁ የምትጠሩት ሰው አይኑር ሰውና ለመጽናት ከፈለጋችሁ የገርማችሁ ነገር ዘ ቤስት ወይ በጣም ትልቅ መንገዱ ምንድን ነው ቢባል የጸለያችሁት ሰው የጸለያችሁለት ሰው ለመጽናት ትቸገራላችሁ በጣም አጥብቃችሁ መጸለይ ነው ዛት ዘ ቤስት ወይ ልባችሁን ሊፈወስ ከፈለጋችሁ መጸለይ የጸለያችሁለትን ሰው ለመጽናት ስለዚህ ሰንሰለታችሁ ይበጠስ የልባችሁ ሰንሰለት እስከዛሬ ድረስ ታቁ ዘመዝሙት የነበረው ታሪክ በሙሉ መዘጋት አለበት has to be the spirit freedom of the spirit መምጣት አለበት የእግዚአብሔር ነፃነት በራሱ ላይ ታውጅ ይገባ እግዚአብሔር ነፃ ላይ አውጣችሁ ይገባ በቃ አውጁ በራሳችሁ ማንም ሰው ግዴታ አያገኝም ማለት አለበት የሚገርመው ነገር ፋቱ ይላል እሺ አብዛኛዎቻችን ዘመናችን የጨረሰው ከመወዳቸው ሰዎች ጋር ሳይሆን ከምንጠራቸው ሰዎች ጋር ለምን በሉ ስንመራ ይመጣሉ ስንተኛ ይመጣሉ በህልማችን ይመጣሉ በሆናችን ይመጣሉ ሞቅ ባለው አምልኮ መካከል እያመለክን እያለ ይመጣሉ መንገድ ላይ ድራይቭ እያደረግን እያለ ይመጣሉ እጸጥታ ቦታ ላይ ይመጣሉ የእግዚአብሔር ቃል እያነበብን ይመጣሉ ኢትስ ኳይት አሜዚንግ እያገለገልን ይመጣሉ Why should it be dictated by a person? እንዳው አሁን ባከነጥራሽ በሪሞት ኮንትሮል የምንለም ሰው ልብስ እንኳን ምን መልበስ እንዳለብን ዲክቴት የሚያደርጉን የሚጠሩን ሰዎች ናቸው። ለምን ብትሉኝ መስዋዕት ላይ ነውና አሃ እቺ ለብሼ ቢሄድ እሷ ደግሞ እንደገና አቃግል ታውጣብኝ አይደለም ከዛ በኋላ እቺ ከዛ አስተጋራሁት እንደዚህ ጠብሬ ነው እንደዚህ ስጥር ምን ስጥር ማን ዲክቴት የሚያደርጋችሁ ያለው ሪሊ የሚወዳችሁ ሰው ሳይሆን አይ ዊሽ የሚጠራችሁ ሰው ይሄ ሞኝነት ወነት በለም በሰው ኮንትሮል ተወራለች ሀዘ ፍሪደም በቃ ነፃነታችሁ ማወጅ ነው ለከ ዛሬ ጀምሮ ሰው ዲክቴታ ማለት እንዲያደርግ አልፈልግም አልፈቅድም አይ ዊል ሃቭ ዘ ፍሪደም ለይቅርታና በመረት ሪሊዝ አድርጋቸዋለሁ ሄዳችሁም ደግሞ እግራቸው ላይ ወድቃችሁ ይቅርታ አልኮልኝ በቃ እንደበደላችሁኝ ያውቃለሁ እኔ በድያቸዋለሁ ይቅርታ አልኮልኝ አይ ሃቭ ክሎዝድ ዘ ቻፕተር ከዚህ በኋላ ልመልስ ሶስተኛው ነገር ግን አይ ቲንክ ሶስተኛው ነገር በማስታረቅም ጸጋም ኢንቮልቭ እናድርግ ለምን ቢባል እግዚአብሔር የርቅ አምላክ የምህረት አምላክ የይቅርታ አምላክ ይህ ስለሆነ በአንድ ከተማ መካከል ስትኖሩ ሰው ከሰው ጋር ለማጣላት ከሚጠቀምባቸው ጥላት ከሚጠቀምባቸው ሰዎች መካከል ሳይሆን ለእርቅ ከሚጠቀምባቸው ሰዎች መካከል ሆኖ ያ በተክሳራትን አንድነት ፈላጊ ሆኖ ቢካም ዘ ዲኖሚኔተር ሰው ማገናኛ ምክንያት የምትሆኑ ሰዎች ሆኖ ቤታችሁ የሐሜታ ቤት ሳይሆን ቤታችሁ የእርቅ ቤት ይሆን የምህረት ቤት ይሆን የጸጋ ቤት ይሆን ስቶፕ ሮመር መንገሬ ይህ ሐሜታ በየወሬው በየአካባቢው በየመንደሩ የሚኖሩትን ኑሮ በጥማቸው አቆሞ ስቶፕ አይገባም ለወንጌል አይገባም ይሄ ነፃነት አውጁ ስለዚህ ቤቴ የእርቅ ቤት ይሆናል እንጂ ሐሜታ ቤት አይሆንም ሐሜተኛ ሲመጣ መልሳችሁ ቤቱ ላይ ምን አሉ ድርግም አድርጋችሁ ከዚህ ልጨርስ እና ፓስተር ይመጣል
ነው ሰዓታችን ሄዷል። ከፍተን ስለጀመር ነው እታችን መስካል ነበረባት አይተንቀዝንል በዚህ ደም እሌ በነበርኩበት ጊዜ ያ ፓስተራል ሲጀመር እና ምን አልኳቸው እንግዲህ እኔ አገለግላቸው የምችለው ለሚቀጥሉት 5 ዓመታት ነው። ጌታ የተናገረኛለ ረዥም ዓመታት የምጠብቀው እና ከዚያ በኋላ እንደምሄድ አውቃለሁ። ስለዚህ ብዬ ጀመርኩና ዛሬ ቃል ኪዳን ልትገቡ ፈልጋለሁ አልኩኝ። በልቤ ውስጥ ነፃነት አላቸው፣ በቢሮ የምኑ ነፃነት አላቸው። ምንም ቢሆን እና ደግሞ በቤታችን ነፃነት አላቸው። ቤታችን የተከፈተ ነው። ሆኖም ግን ለሀሜታ ከመጣችሁ ግን ወይ እናንተ ትወጣላችሁ ወይ እኔ እወጣለሁ። እና ቃል ኪዳን እንገባለን አሉ። ሁሉም ቃል ኪዳን ኦኬ። ከዛ ሄድን። 2 ዓመት ከሁለት ዓመት በኋላ ወንድምህ ደወለና ፓስተር ልመጣ እፈልጋለሁ አሉ። መልካም እንግዲህ ለካውንስሊንግ 40 በላይ ሰዎች በየወሩ ስለሚመጡ ና አልኩት እና መጣ። በሰዓቱ በቀጠርኩበት ቀን መጣ እና ፓስተር ይኸውልህ ላጫውት የፈለግኩት ነገር ጸለይንና አጫውተ እንግዲህ አልኩት እና ላጫውት የፈለግኩት ነገር ብሎ መፈታቸ እና ስለማን ነው ደግሞ የሚያማ ሌሎች ፓስተሮች አሉ አብረውኝ የሚያገለግሉ እና ስለ አንዱ ፓስተር ነው ላጫውት የሚፈልገው። በኋላ ተነሳ፣ ከወንበር የተነሳውና አሁን ይቅርታ አለኛል። በር ላይ ሁለት ምርጫ ሰጣለሁ። አንዱ ምርጫ ወይ አሁን እየተናገርከኝ ያለው ነገር ሰውየውን ልጥራና አሁን እንዲመጣ ላድርገውና እፊቴ ልክ አሁን ለኔ ለምትነገር እፊቴ እያለ ልትነግረው ፈቃደኛ ነው ወይ አልኩት። አይ ፓስተር እሱማ እንዴት አድርግ ያለ እንግዲያው ይሄ ከሆነ ወይ ትወጣልኛለህ ወይ ይወጣል። ከፈለግ ተቀመጥ፣ ዛትስ ፋይን። የቸርች ኦፊስ ስለሆነ ችግር አለ፣ ትቀመጥ ይችላል። አባል ነው አባል። ካልሆነ ግን ወይ ይወጣል ወይ ይወጣል። በጣም ደነገጠ፣ አላለው፣ አፈረ። አትፈር፣ ግን ትክክል አይደለም ያለ ከዚህ በኋላ ለአሜታ ብለናት መጣ ሲሆን ከዛን ጊዜ ጀምሮ ለዚያ ቤተክርስቲያን የታመነ የከበረ ሰው አለ ካላችሁ ያሰው። ስለዚህ ቤታችሁ ሰዎች ለማማት ሲመጡ፣ ሀሜታ ለማውራት ሲመጡ፣ የሆነ ሰው አማ የሆነ አገልጋይ የሆነ ነገር አምጥተው ነገር ሲረጩ፣ ጸጋቸው የሚገፍ ነገር ሲናገሩ ይስቶት ወይ አምጥቼ ያሰው ፊት ልትነግሩት ከቻላችሁ መልካም፣ ካልሆነ ግን እኔ እዚህ ላይ ቤቴን ላስተናግራቸው ማለት አይሻልም? የእርቅ ሰው መሆን፣ የሰላም ሰው መሆን እና እግዚአብሔር ስሙ የተባረከ እግዚአብሔርም እየባረከ ይባርካቸው። አይ ነው ይሄ እንደ ሪቫይቫል እንደ እንትን በቃ የሚያነቃቃ ቢሆን ጥሩ ነው። እሱም ቢሆን ሌላ ጊዜ እናደርገዋለን። አድርገነዋል ያለፈው ጊዜ። ሲሪየስ ባህያችን ያለ